زاري تجمران ويز زاري عرب زاري جمران بس إيه لبعض سمو اللي موتر نبي كلكل موتر زرفي بايك إيه أنتم بلوكوا على سجل شا أنتم منشكم روتو نعم يبعض سمون لأن أنت في ال أنتم مثلاً أنتم مثلاً كلون بتش دي لما تارجوت كل ده أنا تانجر سلي بيزنس وين أنت ران متارجوت ريستوران توش يزقوا يبالو يسارالو رايد أقوم يبالب أرلا كون أنت عند زيادة تانجر متوسينا قبضوم إنديس مهندي لما تارجوت عاكسراتشوم من ده بيزنس ولا تكن سرام أقوم منام إني هون بس هيك سلام سارا بدهم دوم عارف نار cycle يكون أنت لمن أبيلا تارغم لمسالة تكوس المسارو سويش يتكوس اللي بسلب سو كون ميدوت إنك هو هلاهي مجيب مياسك من توبت نجار الله رلا آه وجن آهون النزاسي هون راسو بزوجي بقى في تشار راس هذا قطار الكب مجيب مياسك من سارو رانا أقوم يا وستو من تدبر آه كاس تيز makes sense هذا دانستاسو for the safety سلونا نا يعني كذي اللي مران دوم دال عن أردتنا مسدي البري كامبانيون تيجا نمبر نعم مترم إيبايك هلا كذا بايك مال إيبايك عندي ترى مسار أونيت سنعكر ما بقول قال إيبايك عندي ترى مسار أستل بيدال ثارة قال أي ثارة راس موتور أي يا سايكل اللي هونو بنتني مسار على الله بليت سوار سواهون أنتنو يتركو باريس تهل يقال له هلا I think no بيدال ستار بيدال ست متر سبيدو عند زاي هونال شارج كارلك قبل دمو بفيدالو شارج كارلك شارج كارلك سهون بفيدالو شو جنريت تارك على إلكتريس تيرالك عندس أي يترك ما دلهم لكن أوه زين بله سايك ماله بزو كم يدا أчин بفيد يتكوس ديليفري سيو ما هكلا أчин تاجين توا إيه أنا راسنا راسنا استوقع لما كسوتش راسنا استوقع جمر أشي سمي أمير ردواني بارل يتكوس ديليفري عنده مسألة لنا سراس كاجي يا دريدوا ليجنا يا نازريس ليج اوكي اندي ساوك ترس اي دريدوا غن اندز يبارال اي فايبو سايو مجمريا سايو يمطالي او دريدوا وي يا بقى يا مسراك سومنا مسراك سومنا لا اه ودا سومالي منام نغير تنش كويتون زم بتلي سومالين ال تا بابا سمايتانو انت اه ندي انا اه يا ببذات هنا يمساسرال ودا زكاري ترس كن بلز زواي لمدم زواي ميونو كن واو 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 دجي يالنا واو اوكي كيميكال نبر انا وين دنا ترس يالو يلم كابرو ادغوتشي منهم بنيا كلهم مالو اندي بذاتو تينيش مران يالالو ياونو جينيريشن يلم كن بنيا جينيريشن بتام بسوالو يبين راسو مست متوقع انا قال سكي مسدرس دي وداو وداو نسو ميلاجالش كان داند مالك عندي تصار يا اداما استو يال عندي تاديس ابا استو غبا زوم هنا الفلكو راك ولا انت ككتم اوت انا يدوم انا اي بيت سوا كبابي غاستون يا يا دين كزان 5 كيلو 5 كيلو دمو اهتنا وندموش نبروا اوكي نسوغا مغوات الفلكو سلازي استو محل اه استراتيجيك بوتا بتام استراتيجي فيدم مالو يا سيجمر غن فيلدم دمو انت نبر اهنيا استو سنغاوا انت نبر مجمريا نو متمرطو سوفت وير انجينيرينغ راسو يا انت كمبيوتر ساينس بلاك كازان وست سوفت وير كمبيوتر ساينس نا كمبيوتر انجينيرينغ نبر لا 5 كيلو بيتركال جبتك منام منام نكر نبرو
أهون أنت سلاستو بتتيك أهون أصل تاك فيل عند وندم الله ويتالج أستود قاندي بيله ويبتله من تلاجول هاي أستو بدا ما عرفنا أنا إن جاي شارل كلهم من برسويش أعتقد كشار بيا سوالف أكاديميكم سام إكسبوزد دمهنك إنفايرومنتو ترونا بس هي مكرر يتلا يي نجس لي مكاكر ፊልዶቹ ማሪፍ ናቸው ዲፓርትመንት ሄርጋም አይ ቲንክ ዩ ና ወጣቶች ምናምን ስለነበሩ ዩ ነው ነገር ለመመካከር እና ደሞ እንትን ሳይንስ እና ቴክኖሎጂ ስለሚባል ደሞ ሞር ወደዛ ፎከስ ስለሚያደርግ ፊቸሩ ማሪፍ ነው አበደው ቀደም ይያኑ ነው በጣም ያሱ ልጆች ብዙ ቦታ ላይ እየደረሱ ይያያየን ነው ኢኖቬሽን ላይ ኢንተርፕረነር ላይ ብዙ ነገር እንትን ይላሉ አዎ يون أكاديميك غوبزونو سايحون غن يا environment I think يون لك تمام كربنو لك تمام كربنو بزوم ما تركم دمو دمو تركم بزوم زاو دور مهمناني تمشاتشنو بزوم ما تبلاشم بزوم ما تبلاشم من هالزاكا بكوت مبيا بچانا يلو سنزي مجنان ياكوان دي تاكسينو አሩቀው አንድ ታክሲ ቢሆንም ሩቅ ነው 5 ብር ነበር ትችላችኋል በባስ ከዛ 7 ብር ገባ ተብሎ አንከፍልም ማንንም አንቺ አንተ እንደዚህ ቋገርን እኮ ያቋረጥኩ ነው እንዴ እንዴ በጣም ደሞ ያኛው ደሞ ተፈረሰ ያኛው አስፋልት ከዛ በቃ ይወዲዎችን ያለ ተስፋ በቃ ይለም በዛ ሁሉ ይበዛ ነው ሁሉ ይበዛ ነው እኛ ወደ መሃል ምን ኖሮ ግን ስቲል በቃሊቲ ነበርው ነው ሄደው በቃሊቲ እንዴት ስለ አሁን አንተ ለምሳሌ ሰፈር ሳሪስ አካባቢ ነው ወደ ትንኮ አዎ ሳሪስ ሳይደርስ ማረሚያ ጋሳል ሰዎች ይኖራሉ ገብቷል እና እዛ አካባቢ ኮንክ በእንትና አትይ አማራጭ ለ ኤክስፕረስ መንገድ በኩል አትይም አ ግራንዳንዲ ደግሞ ምክንያት ትፈልጋለህ በዛ መንገድ ብቻ ለሚድ አው የሆነ ዱ ዩ ቲንክ አሁን አስቱ መግባት ይመስላል ለእንደዚህ አይነት ቢዝነስ እንድጀምር ያደረገ ወይም እንድጀምሩ ያደረጋችሁ ወይስ ሌላ ግቢ ብትሆን ኑሮ ላልጀምሩ ይችላሉ ብለ ታስባለህ አው አይ ቲንክ እኛ ስንገባ አሁን ዲፓርትመንቱ አዲስ ነበር ኦኬ የመጀመሪያ የመጀመሪያ አንተ ነበር ኦኬ ሶ አሁን በብዛት እንደዚህ ያነገርም ኤክስፖዝድም የሚሆነው የግቢ ፕሮጀክቶች ነበሩ ሶ እሱን እንሰራ ነበር ከዲፓርትመንት ሄዶች ጋር ቢሰር ምንም ሳይገናኘው የኢንፎርሜሽን ሲስተም የተባለ ከዛን ደሞ የሆነ ኤግዛም እንዲሆን የስኩል ፕሮጀክቶች ይሉም እዛ ኢምፕሊመንት ለማድረግ ሶ እነሱ ነበሩ ሶ ያኔ ኤክስፖዝድ ተናደግ ና ጀስት ይሄ ዝም ብሎ ፕሮጀክት ብቻ መስራት ሳይሆን የሆነ ዲፕሎይም ይሆን ፕሮጀክት አይነት ነገሮችን exposed non number izani ana fieldum ahunnya ga yenebarom mejemera sele neberin curriculumu besne srat alutta ana yihonu prerequisite yenebaracho subjectoch assignmentness lisetan andaw ndikermal mulal ana ahun mobile yihone gize ne ndemitjemero mobile application manam tebulo astamaru yaqo seriously na android izani android nebere በጃቫ ከዛን አራት ቻፕተር ለአራት ልጆች ተሰጠንና ክላስ ውስጥኛ አስተማሩ ማለት አረባ አዎ ሌላ ታ እና እንደዛም ስለነበረ ቢሆንብራችሁ አዎ ተማሩበታል እዚህ ተኩስ ወደ ገበያ ሲገባ 2021 መሰለኝ አይደል 21 ላይ 21 አዎ 6 ነበራችሁ 6ታችሁም ከአስቱ ነበር የመጣችሁት ወይስ አው አምስት ነበርን
اوكي አምስታችንም ካስት ነበርን ሶስታችን አንድ ክላስ ነበርን ሶፍትዌር አንድ ልጅ ከኛ ጋር ኮምፒውተር ኢንጂነሪንግ ነበር ከዛን ኮምፒውተር ኢንጂነሪንግ እንደውም አልተቋረጠም ያ እና የተማሪው ነው ክላስ አድም ያረጋው ነበር ከዛን የሚሰጠው ተፋል ነው ይያገብስ ይያገጥም እና ስም ድራፕ አደረከ ከዛ ኮምፒውተር ሳይንስ ግን አስቶ ነበር መጀመሪያ ስለዚህ ዛሬ በደም ካስቶ ነው ተብሰብላችሁ መጣችሁ አንድ ደግሞ ያስቱ ማርኬቲንግ ላይ ያለው ኮተም ነበር እሱ የጨረሰው ኦኬ ኮንስትራክሽን አራዋ ያስቱ ሰማሁት በቃ ይጨብጨብልኝ በፊልዱም ባይሆን በጣም ይሰራል ከፊልዱ ሞቶም በጣም ይሰራሉ አሁን ባንግዚ እኮ በፊልዱም ይሰራ ብዙ የለም አይደል አዎ የለም ኤጁኬሽን ሲስተሙ እንደዛም አይደለም ወተም ታገኘው ደግሞ ኦንላይንም ተምረ ራስን ስኪል ዲቨሎፕ ታረጋለህ በጣም አዎ በጣም ሶ አሁን እኛ ጋም የማርኬቲንግም ብሩክ እንደዛ ነው ኮተም ነው ኮተም ነስከል ኮተም ተምረ ማርኬቲንግ ይሰራ አም ኮተም ነው አው ሶ እንደዛ ነው ኮተም ታሽው አው እና የኛም ፊልድ እኮ አሁን ማርኬቲንግ ናቸው ዛታን አው የሆነ ቫይቡ ላይ ሄደል ይችላል ወጥቶ ኮንስትራክሽን ላይ መቆጣጣር እንደዚህ አይነት ነገሮችና ጎን ለጎን ደግሞ የተለያዩ ኮርሶች ታያለክ ከዛንዴን ኮርስ ይወሰድከ የጉግል ፍሪ ኮርሶች ነበሩ ዲጂታል ማርኬቲንግ ይያልክ ራስን እየዲቨሎፕ ያርከው በኋላ ራስን እዛ ፖዚሽን ላይ ታገኛለህ ወንዶች ናችሁ ሁላችሁ? አዎ ላችሁ ወንዶች ወንዶች ለምንድን ነው የሴቶች ተሳትፎ በተለያዩ ቴክኖሎጂ ለምሳሌ እኛም የተለያዩ ስራዎችን ስንሰራ አብዛኛው ጊዜ ወንድ ነው የሚበዛው ሳይሆን ኦልሞስት አምስታችን ወንዶች ነን ወንዶች ነንና ለምንድን ነው ሴቶች የማይኖሩት አስቱ እንደሚባለው እንደዚህ አይነት ኦፖርቹኒቲዎች ካሉት ለእናንተ ክላስን ሴቶች ነበሩ ሰባት ነው ስድስት አይተሳሳቱ እናንተ ነገሩ ትንሽ ናችሁ ሲጀመርም ወንዶቹ ትንሽ ናችሁ እኛ ጋር ስታስሩ አስቱ ፕሮፖርሽን እንደዛ ነው ወንድ ይበዛል 10% ሴቶች ይኖሩ ነው አይ እዚህ እኛ ጋር ግን 15 ሴቶች ይኖራሉ ኮናንተ ወንዶቹ ብዙዎቹ ቀርተው ነው ሳይገቡ ክላስ ሳይገቡ ክላስ በተለያየ ምክንያት ብቻ እነሱ ጋር በጣም ትንሽ ክላስ ነበር 30 ምናምን ያሙሉ ትንሽ ነበር እኛ 60 ምናምን ነበር እኛ ብዙ ነው ከነሱም ባች ወደኛ ይመጡ አሉ ከጅጅ ጋር ይመጡ ነበር ወደ ታች አዲ ያረጉትና የነሳለ አንድ ክላስ ወድን እኮ አዎ እዚህ ጂጋዎቹ ነበሩ እናምና ለወዘበት ለዛ ነው ለማለት ነው መልሱ ለመመለስ አው ግን እኔ እሱን እየጠየቁት የነሱን ክላስ የሴትን ነው ፕሮፖርሽን አናቀ ጥሩ ነበር ግን ያው ከክላስም ሳይሆን ብዙ ጊዜ ፋውንደር ቹዝ ላይ በጣም ሴሌክቲቭ መሆን አለበት ኦኬ ሰው አነሱ የሚጀምረው ፍሬንድሺፕ ይጀምራል ከዛን ታለንት ይጀምራል ከዛን ምን ያክልስ ከዚህ ጋር ኮሙኒኬትስ አንድ አይነት ቫይብሬሽን ለመሆን ይፈልጋል ሰው አሁንኛ ሲጀምር ሁላችንም ተመረቀን ወጣን በየቦታው ፍሪላንስም የሚሰራውም ተቀጥሮም የሚሰራውም በቃ እየሰራ ነበር ሶ ፎር ኤየር ምናም ደዛ ነበርን ሶ ዊኬንድ እንገናኛለን እናወራለን የራሳችን መጀመራለን እንደዚህ እንደዚህ የሚሉ ነገሮች ሁሉ ያው እናወራ ነበር ሶ ከዛን እኔ ይሄንን ሐሳብ ትንሽ ዲቨሎፕ አደረኩ ነበር ሪሌትድ ፕሮጀክትም ላይ ሰርች ነበር ደን ከዛን የተለያዩ ቢሮዎች መቀያየር ጀመርን በአንድ አመት ውስጥ በቃ ኦልሞስት ካሪየሩን ወደ አምስት ምናምን ቀያየረንና እዛው ቴክ ላይ ማለት ነው እዛው ቴክ ላይ ማለት ነው ኦኬ ሶ በሪኮመንዴሽንም እንደዚህም ያን ቀያየረን ደን ከዛ በኋላ ላይ ብዙም ሴንሱ ጠፋ አድቨንቸር ሞኑ ጠፋ አው እና በጣም ክሎዝ ሆነ ስትሰራ ከቴኮኖሮቹ ጋር ምን ሆነ ስትሰራ ምን ያክል ሊትል ኢፈርት እንደሚያወጡና ምን ያክል ደሞ ስራ እንደሚሰሩ ነው በደንብ ታያለክ አንተና የምትፈጋው ተቀጥረ አው ግን አዳይንድ እኛንን ስራው ነው የምንሰራው ግን አዳት ፖዚሽን መሆን ያንን ነገር እንድትጫወት ያረጋል ከዛን ዴን ተከፋፍሎ አንተ ደሞ ሲደርሳል ማለት ነው ሶስቱ ስላለ ኤክስፖዠሩ ግድም ፕሮጀክትም ከዛን ኢንተርንሺፕም ወተን ነበር ሶ በደንብ አየነው ቴን ከዛ በኋላ ላይ ለምን አንጀምርም ቢሎ ነገር መጣ ሶ ዘ ፈርስት ቲንግ ዲቨሎፐርስ ነበር የኛ ፋውንደሮች ሶ የኛ አሁን ሲቲ ሆነና አንድ ልጅ
አብሮድ አደረኩኝ ሶስቱንን ጂን ዲቨሎፕ ማድረግ ጀመርን ከዛ የሆነ ፕሮዳክት ኤምቪፒ አይነ ነገር ስንይዝ ዴን ማርኬቲንግ ሰው ያስፈልገናል ሰማን ደሞ ክሪኤቲቭ ሰው ደሞ ያስፈልገናል ብለን አሰብን ሶ ሱን ታለንት ካለ ኔትወርክ ላይ ካለክ ቫይብ እና ቫይብሬሽን ከዛ ነው ነገር ከማስቀጠል ጋር ሶ ቹዝ ታረጋለክ ሶ ከስራም እንዲለቁም ምናም እንደዚህ አይነት ነገር ማሳመናል ማለት ነበር ደሞ እዚህ ከፈላችሁ ምን ታስለቀቁት ከስራ አይ አይደለም ቪዥኑ ላይ ማሳመናል እሱ ላይ ነው ዋናው እሱ አው እንደዛ ነው እና ያው ብዙ ነገር አንዳንዴ አሁን ከጓደኛ ጋር ስትሆን አናሊት ዘ ቤስት ታይም ብቻ ስታሳልፍ ሰው ለታገኛለህ እሱን ጓደኛ ግን ዳርክ ታይም ስታሳልፍ ደግሞ ብዙ ጊዜ አይኖርህም እና በደንብ ጓደኝነትን መታገው ደግሞ በዳርክ ታይም ጋር ብሮ ስታሳልፍ ቴን እሱን ነገር ስለምታቀው እንትን ትላልክ ሰው ትተማመናለህ ትተማመናለህም የኛ ምንትን ዛ ታይም ላይ በጣም ተገናኘን ኦኬ ሶ ካምስታችን ስራም ያጣም ነበር በጣም ቻሌንጂንግ ነበር ስለላ ማግኘት እንደዚህ እንደዚህ አይነት ነገሮች ከዛን እሱ ኢነርጂ ትንሽ ተስፋ ስትሰጠው በጣም እንትን ይላል ያ አንዳንድ ታለንት የሆኑ ልጆች አሉ ግን ስራ ካልመጣላቸው ምንም አይነቃነቁ ልጆች አሉ ራሳቸው ወጥተው አይፈልጉም አዎ ወጥተው አፕሮች ያደርጉትም ሶ ያንን ሰው እድል ከሰጠው ግን ራሱን ፕሩፍ ለማድረግ በጣም እንትን ይላል በጣም እና ያ ኢነርጂ ደግሞ በጣም ደስ ይላል ያ ማርኬቱ ላይ ትኩስን ከመጀመራችሁ በፊት የዴሊቨሪ ወይም የምግብ ዴሊቨሪ ላይ እንሰራለን ብላችሁ እንድታስቡ ያደረጋችሁ ነገር ምንድነው? ምን አይታችሁ ነው? ፕላስ ደግሞ ስንተኛ ነበራችሁ እናንተ ወደ ማርኬት ስትገቡ? ከእናንተ በፊት ስንት ሰው ነበር? እሺ አሁን ወደዚህ ለመግባት something blog ምናምን ፉድ ላይ ነበርችን የሆነ recipe project ምናምን እንደዚህ አይነት ነገር ነበረው። ኦኬ ግን ፕሮጀክት ከሰራን ስካረቢ ቢግ ብለን ተነጋግረን ነበር ሶ ኢደር ስካረቢ ወይ ፊንቴክ መሆን አለበት ሁሉ ነገር መሆን አለበት ግን ያ ነገር ለማጀመር ደግሞ ብዙ ነገሮችን አሰስ እናደርጋለን አት ዳት ታይም ደግሞ እንደነ ኡበር ምናም ደግሞ በጣም ኤክስፓንድ ያደረጉ ከያገሩ ባይት ያደረጉ ብዙ አክቲቪሽን ምናምን ዓለም ላይ ነበር ሶ ፉድ ዲሊቨሪ ላይ ዓለም ላይ እንደዛ ነው ሶ ኤክስፓንድ ታደርጋለህ ግሎባሊ ዴን በያገሩ ይሄድክ ማርኬት ወዳለው ሶ ያ ታሪክ በጣም ኢት ዋዝ ትሬንዲንግ በዛ ታይም ከዛን እሱንም አየን ዴን አገር ውስጥ ስናይ አዳተም ዲሊቨር አዲስ ብቻ ነበር ሐሳቡን እንትን ስንል ማለት ነው ሶ ዲሊቨር አዲስን አየነው ቫልዩ እንደምንጨምር ታየን ሶ ኮምፒቲሽኑም አንድ ነው አዳት ታይም ደግሞ ቢዝነሱ ለመጀመር ደግሞ ለምሳሌ ኢኮሜርስ ብትሰራ how often የሀበሻ ሰው ልብስ የሚገዛበት ባልጠብቆ እንደዚህ እንደዚህ አይነት ነገር ነው የሚገዛው ስለዚህ ሪተርን የሚያደርግበት ወደዛ በጣም ለስ ነው ማለት ነው ሶ ስለዚህ የሆነ ወይ ትራንዛክሽን ላይ ወይ ዴይሊ ላይ ታፕ ማድረግ መቻል አለብን ግን ቅርታ አድርግልኝና ምግብ ላይ ሰው ብዙ ጊዜ ቤቱን ነው የሚበላው አይደል yes የኢኮሜርስን ኤግዛምፕል እንደዛ ከሰጠህ ያው ራሱ ነገር እንትን አፕላይ ማድረግ አይችልም ለምግብ ዴሊቨሪ ያደርጋል ግን አብሮህ ግን ታድጋለህ ሳህንኛ ጋም ያለው አውየርነስ በጣም ገና ነው ምግብ አትሊስት ግን በቀን 3 ይተበላል አንላይክ ልብስ አንላይክ ልብስ ልብስ በቀን 3 ያገዛም እሺ አይ ሱም ፖይንት አለው አለ ኢነፍ ማርኬት የለም not just for us for our competition enough market የለም የለም ማርኬት ኢነፍ ማርኬት የለም የለም ታዲያ እንዴት ነው ግስ ምታረጉት ላይክ ብዙ ነው ዴሊቨሪዎች አሉ ከእናንተም በኋላ ይመጡ አሉ እና እንዴት ነው ታዲያ ማርኬቱ ላይ ይቆዩ ያሉት ፉድ ዴሊቨሪ አይ ቲንክ ኢትስ ትሪኪ ቢዝነስ ዓለም ላይ ማንም ያተረፈ የለም እስካሁን ድረስ እኛም አላተረፈም ነው ወዚ ያጋጠመኝ አዎ እኛም አላተረፈም አዎ አላተረፈም ሲባል ኢትስ not አይ ቲንክ ዳይሬክሽን ይቀየራል አሁን በብዛት ስታርታፕ ላይ ኢትዮጵያ ላይ እና ሲሊኮን ቫሊ ለምታዩ ኢትስ ቶታሊ ዲፈረንት ቢዝነስን ሰርተክ አሳደገክ ትርፋም ተተክ ዴን ግሮዝ ነው የሚመጣው አሁን ግን ምን ነው ደግሞ ኢትስ ዘ ሪቨርስ ሞር ኢንጀክሽን ያስፈልጋል ሞር ያንን ነገር ግሮዝ የማድረግ
ሞር ካፒታል የመጨመር ነገር ነው። ሶ አሁን ፉድ ዲሊቨሪ ላይ ግራውንድ ላይ ብዙ እንትኖች ይፈልጋል ሊንኬጆች ይፈልጋል። ሶ ግራውንድ ላይ ያለው ኮስት ኦፕሬሽኑ በጣም ትልቅ ነው። ፕላስ ደግሞ ማርኬቲንግ እና እኛ ሀገር ደግሞ ዲስካውንት እና ፕሮሞሽን ነው ይሄን ነገር በጣም ፑሽ የሚያደርገው በጣም። አት ዘ ሴም ታይም ደግሞ የሬስቶራንቱን ቢዝነስ ደግሞ በታይኒ ማርጅን ነው የሚሰሩት። ፕሮፊት ማርጅናቸው ትንሽ ነው እነሱ ላይ ነው ታፕ የምታደርገው። ፕላስ አዌርነሱም ገና ነው። ሶ አሁን ላይም ዓለም ላይም ያለው ይሄን ነገር ግሮ ማድረግ የሆነ ታይም ላይ አዶፕትድ የሆነ ነሰሲቲ የሆነ ይመጣል። ሶ የዛ ማርኬት ፖዚሽን የሚያዝ ነገር ነው ዓለም ላይ ኮንቴክስት ዓለም ላይ ያለው። ኦኬ በኢትዮጵያ ኮንቴክስት እሱ ነገር ለማምጣት ነው እና ፕላስ ደግሞ ቢዝነሱንም ሞር ዴብዝም ሳይኖርም ደግሞ አንዳንዴ ቢዝነስም ይጀምራል። እሱም ነገር ብዙ ነገሮች ላይ አለ እና ማርኬቱም ስቲል በጣም ኤርሊ ስቴጅ ነው። ግን ይሁን የግሎባሉን እዚህ ብቻ ማምጣት ሳይሆን ደግሞ ሎካል ሶሉሽኖችንም ሎካል ፕሮብለሞችንም ደግሞ ማየት ይችላልበታለክ። ሶስቱን እሱ ነገር ፒቨት የማድረግ ና ጀስት አሁን ስታርታፕ ዴስቲኔሽንን ማወቅ ሳይሆን ኢስ አባውት ፋይንዲንግ ዩር ዴስቲኔሽን ነው። ቶሎ ቶሎ ፒቨት ያደረክ የተነሳበት ሐሳብ ምድርስበት ላይ ሊሆን ይችላል። ከፉድ ዲሊቨሪም ልንወጣ እንችላለን ነው የምትለው? እንደዛ ከሆነ እኮ ልንወጣ እንችላለን ሳይሆን የተሻለ መስሎ ከታየ እዚሁ ጋር የሆነ ነገር መፍጠር ትችላለህ። ሶ የኢትዮጵያ ህዝብ ለዛ ነገር አርሊ ካልሆነ ዝም ብለክ እንት ማለት የለብህ። አው which is በጣም ካሽ በርን የሚያርግ ነው። አሁን ለኡበር ኡበሪትስ በጣም ካሽ በርን ያርግበታል። አው ኡበር የሚሰራው እንትን ስቲል እስካሁን አው ኤክስፓንድ ይደረጋል ብዙ አክሲዮኖች አሉ እንደዚህ እንደዚህ ነገር። አሁን ደግሞ ሞር ደግሞ ሁሉም ኤክስፓንድ ተቶ ሰብሰብ ይያለ እስኪ ያለኝን ከስተመር ጋር ትርፍ ላገኝ ወደ ማለት እየተመጣ ነው። ሶኛ ጋም ገና ነን ፌዙ ገና ነው። ኦኬ ግን ብዙ ኦፖርቹኒቲዎች አሉት ገና ኦፍኮርስ ኦፍኮርስ። ሶሱን አት ዘ ሴም ታይም ደግሞ ስራ ደግሞ አለብክ አዌርነስ የመስራት ግራውንድ ላይም ገና ነው። ራይድ ላይ ብታየው ለምሳሌ ወደ 44000 ምናምን ቪክሎች አሉ። ሶ እዚህ ራሱ ብጠራ እና ከየትም ቢሆን ቪክሎች አሉ። ግን እነዛ ዲሊቨሪ ፐርሰናል ላይ ግራውንድ ላይ ግን ለምግብ የሉም ናትየት። ሶ እነሱ መብዛት አለባቸው። እሱ ስራ ገና በደንብ መጨመር ይፈልጋል። ስንት እንትን ያላችሁ ዲሊቨሪ የሚያረክሱ ዲሊቨሪ የሚሰራ ሰው? አሁን ወደ 120 አካባቢ አሉ። ዋው በተለያየ ኤሪያ ላይ ተከፋፍሎ 120 አካባቢ አሉ። ከቃሊቲ ሰብሲት ውጪ ሁሉም ጋር ሰራ እሳ ሰፈር ግን ለምንድን ነው ጨቆ ምንም ዲሊቨሪ እንዲያለው? አዎ አንድ ህዝቡ አጥንቶ ነው ነው አይ በጣም ታፍ ነው። አዎ ህዝቡ በርሻ ነው የሚተዳደሩ አለው አይ እና ገበይ ካዛም ደርሽ ነው ግን ከቃሊቲ ስለመጣን ብዙም ለምን ነው ግን ቃሊቲ የለም ሬስቶራንቶች ለዛ የለም ለነገሩ አሉ ብዙ ሬስቶራንት ነው። ሶ የቢዝነሱ አላማ ዋናው አሁን እኛ ጋር በደንብ የተነሳንበት ሶ ኒርባ ይሆኑ ሶ ሙሉ በሙሉ ኒርባ እንዲሆን ነው። ሶ እዚህ ሰፈር ያለ ሬስቶራንት እዚህ ሰፈር ላለ ከስተመር እዚህ ሰፈር ላለ ልጅ ስራ ለመፍጠር ነው። ሶ ሞር ኮንቪኒየንትም የሚሆነው በዛ ሌቭል ነው። ሶ ከዚህ ቦሌ ከሚላላክ እዚህ ጋር ያለው ኮሚቴ እዚህ ጋርም ያለው ሬስቶራንትም ያድጋል ልጆቹም ፍጥነቱም ኮንቪኒየንሱም እንደዛ ይጨምራል ነው። ልክ ነው። ሶ እነሱ ነገሮች አንድ ላይ መሆን አለባቸው። ሶ የሆነ ኤሪያ ላይ ዲማንድ ኖሮ ድራይቨር ከሌለክ እሱ የኛ ስራ ነው ማለት ነው እዛ ቦታ ጋር ድራይቨር የማሰማራት። ያ ድራይቨር አሰማርተ ደግሞ ማርኬቱ ከሌለ እዛ ጋር ፑሽ ማድረግ አለብክ። ሬስቶራንቱ ሲነፍ ሬስቶራንት አለ ወይ ቢሉም የተለያየ ኩዚን ታይፖችም አሉ የሚሉት እነሱ አንላይን ሲያደርጉ እዛ ሰፈር ጋር በደንብ ትሰራለህ ማለት ነው። ኦኬ ይሄንን እንት እንዴት ነው የምትሰሩት እናንተ? እንደዚህ አይነት ኢንፎርሜሽን ምንድነው የሚሰጣችሁ? እንደዚህ አይነት ኢንፎርሜሽን ለምሳሌ አሁን ቃሊቲ ጋር ብዙ ዲማንድ ሊኖር አይችልም ብሎ እዛ ሊኖሩ የሚችሉትን ሪሶርሶች ወደ ሌላ አካባቢ የምታደርጉት ምን ያያያችሁ ነው? ሶ መጀመሪያ ከጥናቱ ትጀምራለህ ሞር ይኖርባቸዋል የሚሉትን ኤራዎች ጋር ትጀምራለህ። ሶ ለሴ ቦሌና ወደ ካዛንቺስ ምናምን ኦብቪስሊ ሁሉም አለ።
ሬስቶራንቶችን በጣም ዛጋ ዴንስ ናቸው እና ስፔሻሊ ፋስት ፉድ ላይ ደግሞ በጣም ያተኩራል ይሄ ቢዝነስ ኦኬ በርገርና ፒዛ ላይ በደንብ ያተኩራል ሶ ከዛ ተጀምራለ ዴን ዲማንዱን ያያየ ትሄዳለ ማለት ነው ሶ እኛ አሁን መጀመሪያ ላይ በጣም የመዘገብናቸው ሬስቶራንቶች ሲንጀምር ፖሊስ ከገርጂ ድረስ እንደዚህ አካባቢ ነበር የመጀመሪያ ኦርደራችን የመጣው ግን ከአያት ነበር ከአያት አዎ የመጀመሪያ ኦርደራችን የመጣው ማለት ነው ይሄንን ሰምቼው ነበር እንት ላይ ስታወሩ ምን ነበር እዛ የእንትን ስታርታፖች ምናምን ኮኔክት አርባርብ በዙም ኮል ነበር አሜሪካን ሜዲክ አሜሪካን ሰርቨር አዘጋጅቻለሁ አንተ ነበር ያርልኛም እዛ ላይ አንድ ከነሱ ጋር አንድ ሳምንት ያነበረ ኦ ኤኒዌይስ ይቅርታ አቋርጥ አዎ እና ሶ ያ ወደ አት እንድናይ በጣም ኦፕሪንግ ሆነሶ ስለዚህ እንደዚህ አይነት ላይክ ማርኬት ላይ የሚያሉ ክሎች ታገኛለህ በተከታታይ ከአያት ሲደወልል ወይ አት ስለዚህ አሁን ለምሳሌ ሶ የኛ ሞዴል ምንም ቪክል ኦን አናረክም ድራይቨሮችንም አንይዝም ሶ ከሚገኘው ስራ ላይ እንቀባበላለን ነው ሶኛ ስራ እናመጣለን ሶ ልክ እንደ ራይድ ኮሚሽን ያገኛሉ ማለት ነው አሃ በኮሚሽን የሚሰሩት ድራይቨሮቹ አዎ ኦኬ ስንት ፐርሰንት ነው እሱ ኮሚሽን መናገራችን ከሆነ ሹር 20% ኮሚሽን 80 ይነሱ ነው ማለት ነው ኦኬ ከምን ነው 80 ከዲሊቨሪ ፊው ላይ ኦኬ አይሲ ድራይቨሮቹ ማለት ፊው ተመሳሳይ ነው ሁሉም ጋር ቪክል ይለያያል ኤሪያ ሳይሆን ቪክል ታይፕ ነው የሚለያየው እና በኪሎ ሜትር መሰለኝ አይደል አዎ መነሻ ዲሊቨሪ ፌር አለው በሳይክል ሲሆን በየኪሎ ሜትሩ 6 ብር ይጨምራል ሞተር ሲሆን አሁንም 6 ብር ነው መነሻ ግን 25 ብር አለ አዎ አይ በፊትም 221 ላይም ሲጀምር የወጣው አርቲክል ላይ 6 ብር በኪሎ ሜትር ነው የሚለው ከዛ በኋላ ሌሎች ዲሊቨሪ እንትኖች ፕራይሳቸውን ጨምሯል የእናንተን ካምፓኒ ኢንፍሌሽን አያጠቀውም እንትን ነው ሳይክል ለመረጥንበትም አንደኛው ምክንያት ሶ ኢትስ ማርኬት ኢንተራንስ ነው ፕላስ ደግሞ አንድን ሰው ወደ ስራ ለማሰማራት የሞተር የመኪና ኮስት የለበም ኢትስ ሳይክል ኮስት ኦኬ ኮስቱም አነስ ይላል በዛ ላይ ደግሞ ራኒንግ ኮስት የለባቸው ሜንተናንስ ኮስት አለባቸው ሶ የዛን የጉልበቱንና ታይሙን ነው በዚህ ጊዜ ላይ የሚያወጣው የፊውል የለውም ሶ ያኛው ፕራይሱን እንትን እንደነ አድርጎናል at the same time demo delivery fee እኛ ጋር ኤክስትራ መክፈል ገና ነው አሁን በሞተር ሲሆን እንትኑ ሳይሆን ይላያል በትንሽ ኪሎ ሜትር ትንሽ ሊሆን ይችላል ግን ሲረዝም ደግሞ በደም ኮምፐንሴት ይሆናሉ ልጆቹ ረጅም ኪሎ ሜትር ከሄዱም እንደዛ ኮምፐንሴት ይሆናሉ then ስራው የሄደ በብዛት ስራ በማመጣላቸው ቁጥር ለነሱ በጣም አትራፊ ነው እና ፍሌክሲቢሊቲ ያላቸው ኢምፕሎይ ኦፍ ዘ መንዝ ምን አምናላችሁ የወሩ ምርጫ አው አሉን ለሞተረኞቹ ነው ግን እንደዛ አላለም ለዴሊቨሪ ሰዎች ለዴሊቨሪ ልጆቹ አው ለሳይክሊስቶቹ ምናው ለሳይክል ልጆቹ አው እስከ 3 በየወሩ እንሰልማለን ኦኬ ከ1 እስከ 3 ይሁንልን ምንድነው እንትኑ ክራይቴሪያው ለመሸለም ክራይቴሪያው አንደኛ የነምበር ኦፍ ኦርደርስ የሰሩት ከዛ ውጪ ደግሞ የእንትንም ፊድባክ አለ የከስተመር ድራይቨሮችን ሬት ያረጋሉ ሶነሱንም እናያለን ናይስ ከሱ ተመዛዝኖ እንት ሴት ሳይክሊስቶች አሉ አፋጦስ እኮ ነው ማለት አጋጥሙኝ ያቅም የሴት ዴሊቨሪ አቻላቅም ሳህንኛ ጋር ኦፕን ኦፖርቹኒቲ ኢቭን ለሴት ከሆነም ሌስ ኮሚሽን ነው ኦኬ ምን ወስዶምኛ ኦኬ ግን ትንሽ የጉልበት ስራ አለው ስለይ አይ ቲንክ ሴቶች ብዙም ተሰታፊ አይደሉም ግን በኢባይክ እንደዚህ አይነትም ከተለያዩ ኦርጋናይዞች ጋርም እነሱ ለማሰማራትም እየሰራን ያለ ነው ናይስ ሶ ኢባይክ ስለሆነ ብዙም እንትን አይልም እንደም ብዬ ነበር እንደውም የሆነ 10% ዳውን ፔመንት ከፍለው ከዛ ሳይክል የሚገዙበትም ኦፖርቹኒቲ ምናምን አለ ስለሱ ንገረን ኦኬ ሶ አሁን እሱም ምንድነው ሳይክል ያለው ሰው ጋርኛ ጋር በብዛት ስራ የሚያገኘው ግን በጣም ደሞ ልጆች ደሞ መስራት የሚፈልጉ ግን ሳይክሉ መግዛት የማይችሉ ልጆች አሉ። ሶሱን ከማይክሮ ፋይናንስ ጋር አገናኝተን ከዛን ደሞ አንድ አድም ዶነሮችም ነበሩ እንደ ማሰርኮ ካርድ አይነቶች
እነሱም በቲኒሽ ዳውን ፔመንት እየሰሩ ሳይክሉን እንዲያገኙት ናይስ ሶ ከኛ ጋር እየሰሩ በኋላ ላይ ሳይክሉን ኦን ያደርጉታል ግን መጀመሪያ ላይ ይበያቀታቸው ጋራንተር አምጥተው በሰዋስ ብቻ 10% ዳውን ከፍለው ከዛም በየወሩ እንትን ያሉ ሳይክሉን ራሳቸው ኦን እንዲያደርጉት ማለት ነው ስለዚህ መጀመሪያ MVP'ን ወደ ኋላ እንመድስልና MVP'ን ስጨርሱት 3 ብቻ ነበራችሁ አይደለ ከዛ ነው አምስት ይሆናችሁት አትዋም የትኛው ሰዓት ላይ ነው ከውጭ ኢንቨስትመንት እየጠየቃችሁበት ሰዓት ከውጭ ስለ ከናንተ ገንዘብ ከናንተ ታይም እናም ውጭ ያለ ማለት ነው ከውጭ ሀገር ሰን በአጠቃላይ ኢንቨስትመንት መፈለግ የጀመራችሁበት ሰዓት ሶ የጀመርነው ሰዓት MVP'ን ሰርተን ቲሙንም ከያዝን በኋላ ነው ሶ የዛኔ ቢዝነስ ፕሮፖዛሎችን አፑንም ማሳየት የሆነ በጃችን ማሳየው ነገር ያስፈልገን ነበር ደን ካልደ ኔትወርክ ቼክ ማድረግ ጀመርን ሶ በብዛት አርሊ ናችሁ ሶኛ ጋር ትልቁ ችግር ኢንቨስትመንት ላይ አንድ ስታርታፕ ስራውን ለመጀመር ኢንቨስትመንት ይፈልጋል ኢንቨስተሮች ደግሞ ቢዝነስማን ናቸው ሶ ራኒንግ የሆነ ቢዝነስ ኦሬዲ ይፈልጋሉ ስላት አይዲያ አዋጭነቱን ነው ተዘ አዋጭነቱን ቢያንስ የሆነ ትራክሽን ተጠየቃለ በብዛት ሶት ይችላል ማhall በጣም ቀባለ ኢንኩቤሽን አክሰለሬሽን ምናምን ባሉ ነበር የነሱ ጨዋታ ግን እኛ ጋም ስቲል እነሱም ገና ናቸው ሶ ብዙ በራስክ ማኑዋል ትፈልጋለህ ሶ የመጀመሪያ ያገኘነው የሆነ ሰዓት ላይ ትዊተር ላይ ክራውድ ፈንዲንግ ነበር የሆኑ ዲያስፖራዎች ተሰባስበው ጤና ኢትዮጵያን ወጣቶች እንዴት እንረዳለን ብለው ጀስት የሆነ ክራውድ ፈንዲንግ የሆኑ ሰዎች ተሰባስበው ዴንዛ ላይ ፒች አደረገን ቪዲዮ ሰርተን ምናምን ኦኬ ትዊተር ላይ እነሱ እንደልመና የምትመስል ነገር ያያችሁ አትል ነው ታፕ ታፕ አሁን ማይትም አልፈልግም እሱ ግን ብቻ ሶ ቪዲዮ በጣም እንትን አለ ከዛን በቃኛም ኮቪድ ሳይመጣ ነበር ይሄ ነገር ኦሬዲ እንትን ያለው ከዛን ኮቪድ ገባ ኮቪድ ሲገባ ብዙ ነገሮቹ ብዙ ሰው ብሩን ያዝ የሚያርግበት ጊዜ ስራ የሚቆምበትኛ ደግሞ ከቢሮ ማይክ ድሮፕ አድርገን ምናምን ወተን ስራ የለንም ምናምን ነገር it was chaos at that time እና ብቻ በክራውድ ፈንዲንግ ወደ 500 USD ሪዝ አደረግን 500 ዶላር አይ ደመጀመሪያ ያው ግን አሁን ታቻለሁ በሱ ነው ዶሜኑን የገዛ ነው ብዙ ነው ለውጥ ይፈጥራል አዎ በጣም ለውጥ በዛ ጊዜም አዎ የፕሌይ ስቶር ፔመንቶችን የሰርቨር ፔመንቶችን ምናምን አና ነገር አዎ ሶ ይዛኔ ቢያንስ ዴሞ አፕ ለሰው ምታሳየው አዎ ሊንክ ምናምን ትልካለህ ያ ዴን ከዛ በኋላ በቃ ሃንት ማድረግ ነበር ያ ብዙ ኢንቨስተሮችን አላንኳው ካነባቸው የሉም ኢትዮጵያ ውስጥ ያሉ ከመታቀፍ ፊስ ጀምሮ በብዛት እስኪ ጀምሩና ነው ነገር እንደዚህ አይነት ነገር ነው እኛ ደግሞ ለመጀመር ዲሊቨሪ ባጉ ያስፈልገናል ሰርቪስ ነው ዴይሊ ራን ያስፈልጋል ሬስቶራንቶችን ትራክ ያረክ መመዝገብ አለ ማለት ነው አዎ እና የሆነ በራስክ በጀት ብቻ ቲንስ ጀምረክ እንትን የምትለው ማን ነበር ሶ ኤክስተርናል እንትን በጣም ያስፈልገን ነበር ሶ ሱሱ ነገሮች በጣም ቻሌንጅ ከዛ በኋላ አገኛችሁ ኢንቨስትመንት በጣም ከብዙ ፌለሪቲ በኋላ አዎ ግን ፒች ለማድረግ ገብታችሁ የሆነ እንዴት ነው በጣም ቅስማችሁ ተሰብሮ ወጣችሁበት ሁኔታ የለም አይ በጣም አለ ሊትሪሊ ኢትዮጵያ ውስጥ የምትለም የሆነ የምታቃቸው ቲቪ ላይ የምታቃቸውን ሊንክድኢን ላይ የምታቃቸውን ሰዎች ምናምን ደስ የሚለው አሁን በጣም አግኝተናቸውም የነሱን ስፔክ አግኝተናል እሷ ደስ ትላለች አዳት ታይም ግን ብዙ ናችሁ የተለያየ ነገር አምስት ናችሁ እስኪ በፌስታል እንኳን ጀምሩት ረባኬ አረሰ ቀልዳል ብዙ ብዙ አይነት ነገር አንዳንዴ ደግሞ እንትንም የሆነ ባላብት ደግሞ ቴክ ጋጅ ከተሰባሰበ ደግሞ የራሱን ፕሮጀክት ደግሞ ሊያሰራ ይፈልጋል እንደዛም እንደሱ አይነት ሙድም አለ ከዛ ደግሞ በጣም ሶ አንድ ሳይን ብዙ ነው የምትሞክራት ታይም ሶ አንዱ ጋር በጣም ሄደክ ተስፋ ባክ ቱ ባክ ኢሜል ከዛን እንትን ሰፍ ብለ አዎ ዲ ዲሊጀንስ ተብሎ የሆነ በጣም በቃ ሎየር ሽት አልቆ አፓችን ወለ በሌላ በኤክስተርናል ቴስት አስደረገውት ምናምና ነገር መጨረሻ ላይ አይሆንም አሉ። ዋው ለምን ነው አይሆንም ያሉት?
ቫሊድ ነበር ምክንያታቸው ትክክለኛ ነበር ወይስ ዝም ብሎ ቫሊድ ለኛ ቫሊድ አነበረም ኢት ዋዝ አይ አሁን ስታው ነው በዛን ጊዜማ ቫሊድ አይመስልም አሁንም አይመስለኝም ሶ which is አሁን ለኛም አሁን ትልቁ ነገር ኪክሳት እንድናርግ ይረዳን ከፈርስ ኮንሰልት ጋር መጀመራችን ነበር ኮንሰልት ፈርስ ኮንሰልት እንትን አሁን አዋቂ ነው ያዙት ኦኬ ብሪጅ ፕሮግራም በሱ ነበር ሶ ኢትስ ኤ ማስተር ካርድ ኢምፕሊመንት የሚደረግ ነው ስራ ፈጠራ ላይ ነው ሞስትሊ እና ያው ዚ ኢምፓወርመንት ላይ ነው የሚሰሩት ሶ እሱና እሱ ደግሞ ፎር ቢዝነስ ኤክስፔንስ ምንም አይረዳህም ላንተም ሳይሆን ኢትስ ፎር ዘ ጃብስ ዩ ክሬት ነው በብዛት ፈንዶቹ የሚሆኑት ለኛ ደግሞ ራኒንግ ኮስት ያስፈልገናል ሶ ሁለቱን አለ ለማድረግ ነበር የኛ ሐሳብ ሶ ያኛ ፐዝልም ጫውት ከዚህችን ካገኘን የተለያዩ ኢንቨስተሮች ራሱ የሆነ የትናንሽ ዶላሮች ማስ ከፍለናቸዋል ቢያንስ የሆነ ነገር ለማራን ለማድረግ ሶ ያን ሊንክ የማድረግ ነበር ስራው ሶ እሱ ጋር አልፈለጉም እነሱ ነገር ሌላ ኤክስተርናል ፓርቲ ሲገባ አይ ቲንክ የኛ ተደማጭነት እና እንትን የሆነ ኦን ማድረግ ይፈልጋሉ እኛ ጋር በጣም ችግር እሱ ነው ኢንቨስተሮች እና ይሄ ሌላ ኤክስተርናል ፓርቲ ምናምን መኖር አልፈለጉትም አሁን 10% ነው fully 100% ኩስ በእናንተ ነው ኦን የሚደረገው ብዙ እንትኖች አሉት ፌዞች አልፏል ኢንቨስትመንት ከኢንቨስተሮች ጋር በፊት ሌላ ኢንቨስተር ነበርን ኦኬ እሱም ጋር ብዙ ነገር አሳልፈን ሲልከን ቫሊ ማለታችሁታል ኦፍኮርስ አሶታችሁት ባዩት በዛ ምናምን ኢንቨስተር ማለት ነው እንደዛ ምናምን እንትን ብለን አሁን እኛ አምስታችን አለን ዴን ፎሬን ኢንቨስተር ደግሞ አንድ ካራክተር ካምስትራፊ ደግሞ ሪዝ አርገናል ሰው ስለዚህ 50 50 ነው እንትኑ ሼራቹ 50 50 ሳይሆን ማጆሪቲ በእኛ ነው ኦኬ ኦኬ እሱን ማስተበክ ይችላል አይስ እሱ ነው አይ ቲንክ ትልቁ ችግር ኢትዮጵያ ላይ ገና ካሁን በኋላ ብዙ ዳይሬክተር ትደረጋለህ አዎ እና አት አርሊ ስቴጅ ደግሞ ገና በሲድ ፈንዲንግ አዎ እሱ ነው መጀመሪያው ነው ፕሮባብሊ ከኢንቨስተሮች ጋር በአንተ መጀመሪያ ላይ አሁን ላይክ እንዳልከው ነው ትራክሽን የሌለው ሬቨኒው ጀሪት ማድረግ ኦልሬዲ ከሆነ ጀስት ኤምቪፒ ብቻ ከሆነ ይዘህ ከነ ይሄ ከነበርከው ዴ ኤክስፔክት ሞር ፍሮም ዩ ላይክ ሞር ፐርሰንቴጅ እንውሰድ ይላሉና እንዴት ያቺን ፓርት እንዴት አድርጋችሁ አለፋችኋት እንትን ነው ስቲል ስካውንት ማጆሪቲ የሚያዛችሁ በጣም ትልቅ ነገር ልዩነቱ እሱ ጋር ነው አሁን ኢትዮጵያ ጋር ሲኖር ብር ከሰጠክ ዴን በቃ ኦን እንደሚያደርገህ ነው አሁን በብዛት ደግሞ የውጭ አክሰለሬተሮችም ካየክ እንትን ካየ ደግሞ ከ25% በላይ ኦን ማርጋ ይፈልጉ ሲጀመር ማለት ነው ለምን የካምፓኒ ቪዥንም በነዛ ፋውንደሮች ኤስታብሊሽ የሆነ ስለሆነ እነሱ ራን ስለሚያደርጉት ላይፍም እንደ ልጅም ስለሚያዩትም which is በኋላ ላይ ይበለሻሻል ሶ ስሩ ታይም እንትን እሱ ነው ችግሩ ሶ መጀመሪያ ላይ በቃ በጣም እሱ አይነ ነገሮች ችግር ነበር ግን ደግሞ ኢንቨስትመንት ነው በጣም ብዙ ታይም ደግሞ አሳልፈክ ግን ግዚ ያገኘውትን አገኘው የምትለውም ነገር ይመጣብሃል which is a bad deal የሚመስል good deal መስሎ ግን አንተን በጣም የሚይዝክ እንደሱ አይነ ነገሮችም አሉ እኛንም አጋጥሞ ነበር ግን ስሩ ታይም ማሻሻል ነበርብን እንትኑም የለም ሲነርጂም አይኖርም ብዙ ፐርፐዙም እንትን ይደካማል አ ምክንያቱም ብዙ ሼር ኮንሰድ አንተን ለአንተ ለኢንቨስት የሚያደርግልህ ሰው አንተ ተመልሰ እንደተቀጣሪ ትሆንና ለዛ ፕሮጀክት ያለ ፍላጎት ወይም እንዲያድግ የምታደርገው ጥረት ልትቀንስ ዲሲዥን ፓወር ማይኖር አይኖርም ስለዚህ why would you care ለምን ትሰራለህ ግን ከልብ ልትላተራ ትችላለህ የሆነ ፋውንደሩም የራሱ ስለሆነ ተስከብግሞም ሳይሆን it's not healthy የሱ ሪተርን በኋላ ነው ግን በነሱ ሳይድ ደሞ ካየው አሁን ትራክሽን የሌለው ፌሊየር ቻንሱ በጣም ሰፊ ነው ስፔሻሊ ስታርታፕ የሆነ ነገር ከሆነ አዲስ አይዲያ ከሆነ እና እሱም ባርገን ያደረገ ነው አንተ ለኢንቨስት ሲያደርግ ከነሱ ለታችና ፌል መታረጉታት በኋላ ደሞ ፌል ካረክ ደሞ ለተም ነው መታረቀው ያ ፌል የሚያደርገው ምክንያቶች ደሞ ያቺኛው ከሆነች ለውሳኒ አቅሙ እዛ ቦታ ላይ ለውሳኒ አቅም ትገልዳለች ስሩ ታይም ቶክሲክ ዩኒቲ ትሄዳለች ኦኬ ከመጀመሪያው እንትናቹ ጋር ያለያያችሁ ፓርት ምንድነው ከመጀመሪያው ኢንቨስተራቹ ጋር አይ ቲንክ ኢትስ ኤ ቪዥን እንትን የቪዥን ልዩነት ነው ኦኬ ፕላስ ደግሞ ይለያያል እንደ የሆነ አንዳንዴ እንትን ስታደርግ ለትርፍ ስትሰራና ደን ቢዝነሱን ግሮዝ ለማድረግ ስትሰራ ኢትስ ኤ ቶታል ዲፍረንት ኦ ያ
እሱ ጋር በጣም ዲፈረንስ ተፈጠረ plus you see the competition competition በጣም ተነከረ which is a good thing አንተ level up እንድታደርግ በጣም push አደረጋል የማርኬት አዌርነሱም ይጨምራል የማርኬት ቫልዩም ይጨምራል አጀስ ዩ ብዙ ሰው አዌርነሱን ይሰራል so which is anthem which is a good thing ያኛው competition መኖሩ ግን at that level ደሞ compete ማድረግ አለብክ ኮምፒውተር ግዴታ ነው ኮምፒውተሮች ኮምፒቲሽን ሲጨምር አንተም ስትሮንግ ፎርስ መሆን አለብክ ያ ሶ እሱ ጋር አይ ቲንክ ትልቁ ዲፈረንስ የመጣው ድራይቨር ተሻማላችሁ ከሌሎች ዴሊቨሪዎች ጋር አንድ ልክ እንደ ራይድ ነው አንድ ደግሞ ከገባ በኋላ አይ በፈረስ አርግልኝ ነው አይ እንደዛ ነው አይደለም ግን ሶ ልጆቹ ፍሌክሲብል ናቸው የኛም አላማም እንትንም ነው ስራ ፈጠራውም ፍሌክሲብል ነው ተማሪዎች አሉ ጧት ይማራል ከሰዓት ይሰራል ከ9 ሰዓት በኋላ ፈረቃ ሊኖርበት ይችላል ጧት ይሰራል ሶ ልክ ከክላሱ ሲወጣ አፕ አለችው እየሰራው ነው ብሎ ኦን ያረጋል ዴን ስራ ይመጣልታል አይሽ ሶኛ ስራ ደርቡ አይሰራም ማለት ነው ደርቡ አይሰራም እንደምን ደርቡ አይሰራም አይ ለምን 3-4ቱንም አፕ ያበራና ከዛ ስራ ይችላል ግን ኖቲፊኬሽን ይገባለት ግን አረ ባከ አው ሊሰራ ይችላል ግን እሱንም ለምን ሳስገድደው አለ ካንተ ጋር ብቻ እንዲሰራስ ኦፍኮርስ ደዛ በሞራሊስት አስበው ማለት ነው ደዛ ማድረግ ይለብም አንተን ፐርሰናሊ ብትሆን ይሳሐስል ያ የትም ጋር አስተ ታረጋለህ ያ ሶኛ ጋር ፍሌክሲብል ነው የትም ሆኖም ሲወጣም ሲገባም ይሰራል ማለት ነው የመጀመሪያው ኢንቨስተር ትርፉን አግኝቶ ነው የወጣው ማለት መጀመሪያ ላይ ፕሮፊት ማግኘት ጀምሮ ነበር ገፍቶት ነው ሲያለኝ ሶ ኢትስ አ ባይአውት አ ባይአውት ከዛ በፊት የሱን ሼር ከመግዛታችሁ በፊት ሪተርን ማግኘት ጀምሮ ነበር ወይ ሪተርን ሶ ዲቪደንድ አት ዘ ኤንድ ኦፍ ዘ ኢየር ነው የሚወጣው አት ዘ ኤንድ ኦፍ ዘ ኢየር ኤክስፔንስ ኢንካም ከታይቶ ከዛን ግብር ትከፍሉ ምን ተወዶ ሲያለኝ አርኒንግ ፕሮፊት ኢንተረስት ዲቪደንድ ታክስ ምናምን ካለቀ በኋላ ላይ ዴን ወደ ዲቪደንድ የምገባው ሶ ያን ዲቪደንድ እኛ ሪኢንቨስት ነበር የምናደርገው ሁላችሁም ማለት ነው ኢንክሉዲንግ ዲ ኢንቨስተር ያ ያ እሱ ነበር አላማው አለስ በኋላ ደግሞ ሌላ ሬዝ ታደርጋለህ ማለት ነው which is a good thing ከኪሱ ከመውጣ ደን እንደገና ነው ያ ሪሳይክል ያደርጋል ሪሳይክል ያደርገ ሜድ ይችላል ማለት ነው ሶ በዛ ሌቭል ነበር ራሳችሁን እንዴት ነበር የምትከፍሉት ፋውንደሮች ኢምፕሎይት ከጥራላችሁ ኦፍ ኮርስ ግን ወደናንተ እናንተ አሁን ከትኩስ መጀመሪያ ላይ ስፔሻሊ እንዴት ነበር በደሞዝ ነበር የምትሰሩት መጀመሪያ ላይ አይ በደሞዝ አን በጣም በረጅም ጊዜ በደሞዝ አልነበረም ሶ ዝም ብለን በራሳችን ነበርን ዴን የሆነ ሰዓት ደግሞ ልክ ኢንቨስትመንት ስናገኝ እንደዚህ እንደዚህ አይነት ነገሮች ስናገኝ ዴን ፕሮፐር አሎኬሽን ያስፈልጋል ለምን ያ ሰው ምን ልብላ በምን ልሂድ ምናምን ብሎ መጨነቁ ማለት ከስራው የባሰ ዲስትራክተር የሚያረጋው ያ ካለነ ወይ ሌላ ሐስል ወጥቶ ይፈልጋል ሌላ ስራ ይፈልጋል ያ መብላት አለበት ጾሮ ጾ ስፔሻሊ ደግሞ አሰሊደር ደግሞ አንተ እሱን ጋራንቲ ማድረግ አለብክ ያ ሶ ትልቁ ስራ የምትሰራው ለኢምፕሊመንት ከመመቻች ኢንቫይሮንመንት ማፍት ማለት የነሱን ሐሳብ አስማች አስ ፖሲብል የሚያቀርቡ ነገሮችን በትልም ይሁን በተለያዩ ነገሮች ፕሮቫይድ ማድረግ ነው ሶ ከዛ በኋላ ወደኛ ፔሮል ገባን በጣም ትናንሽ ነበር የምንወስደው መንቀጥራቸው ልጆች ከኛ ይበልጡ ነበር which is a good thing እኛ ግን ከየት እንደመጣን ስለምናውቀው ቫልዩን እናውቃለን ብዙም ደግሞ በቪዥኑ ስላመነ እስናት የሳላሪ ሚንተንም ችግር ማለት ለትራንስፖርት እና ለምግብ ከበቃ ቻለ ከበቃ ቻለ which is የምትወደው ነገር እየሰራ ከምትወደው ነገር ያሳደከ ከሄድክ ያ መጀመሪያ ላይ ከቀጠሯቸው ሰራተኞች በቃ ወደፊት ድርጅቱ ትልቅ ሲሆን ይሆናል ስቴክ ይኖራቸዋል ምናምን ያላቸዋቸዋል ከዛም በኋላ ሶ እኛ በጣም ፑሽ አረግንበት አንዳንድ የኛ ቪዥን ለሌላ ቪዥን አይታይም ስለተለያዩ ፋውንደሮችን ኢንክሉድ ለማድረግ ሞክራ ነበር ቻንስ የሰጠናቸው ነበሩ ግን which is no harm በእኛ ኤሪያ ላይ ከመሆን ብቻውን ሐስል ቢያደርግ የተሻለ እንደሚያገኝ ለራሱ የሚሰማው ልጅም ነበርን ሶ ከሱ ጋር አሁንም በጣም አሪፍ ነው በጣም ሰክሰስፉል ሆነ ደስ በሚል ሁኔታ
እኛ ጋር እንደም ኮፋውንደር ነበር ማለት ተዛን ደስ የሚለን which is የታየው ነገር which is እሱ ነበር በጣም እሱን ፑሽ አደረገው then ብሎ አደረገ ማለት ነው መስመስ ሰው እንደዚህ እንደዚህ አይነት ነገሮችም አሉ ከዛ ፊትም አብሮ ለማድረግ ነው የሞከናቸው ልጆች ነበሩ በስኮላርሺፕ ይወጡ ልጆች አሉ እንደዚህ እንደዚህ አይነት ነገር ለማስተርስ ምናምን ነው ለማስተርስ ምናምን ነው አሁን ስንት ኢምፕሎይ ያላችሁ ማለት ነው አጠቃላይ የሞተረኞቹ ሳይሆን የዲሊቨሪ ሰዎች ሳይሆን እናንተ ኦፊሳችሁ ይሰራ ኦፊሳችን ላይ አሁን ወደ 37 ሰራተኞች አሉ ዋው ኮል ሴንተር ምናምን ጨምሩ አዎ ኮል ሴንተር ቤዚክሊ ዲፓርትመንታችን ማርኬቲንግ ዲፓርትመንት አለን በስሩ ኮንቴንት ክሬቲቭ እንደዚህ ያለ ዴን ሙሉ ቴክኖሎጂ መጀመሪያኛ ነበር እንዲቨሎፕ እናደርገው አሁን ዲቨሎፕመንት ተናል ኮድም ካርኩ በጣም ጎሽቻለሁ ከዛን ዴቨሎፐሮች አሉን ዴን ኦፕሬሽን አለን ሎጂስቲኮችን ኮል ሴንተር ዲስፓቺንግ ከዛ ደግሞ ፋይናንስ አለ ማለት ናይስ ስንት ፕሮግራም አለ ስንት ፕሮግራመር አለ ማለት ነው አሁን ወደ 8 ፕሮግራመር ይችላል ከዋው ፕሮግራመር ወደ ማኔጀር ወይ ቢዝነስ ራን ወደ ሚያረክ ሰው መሸጋገሩ እንዴት ነበር ሽግግሩ ዛለ ምን ያህል ቻሌንጆች ነበሩ ሶ እኔ ካሪየር ዲቨሎፐር ያደረኩት በፕሮግራሚንግ ነው እና በጣም የተለየ ፍቅር አለኝ it was something i was good at it እና ትራንስፎርም አረጉ ከብድ ነበር ግን ያ ስኪል ባይ ኤኒ ፐርሰን ይተካሻል በጣም የፈለገ ስኪል ብትሆን ያ ስኪል ይተካል በሌላ ሱም ታገኘው ትችላለህ ግን ያን ነገር ግን ማስቀጠልና ማስኬድ ደግሞ እሱ ነበር ዋናው ካታሊስት ስለዚህ ወደዛ ሙቭ ማድረግ ነበርብኝ ያ ሶ ያን ዲቨሎፕስ እናድርግ በቃ ሞር ከሲቲዮ ጋር ነበር አብረን ከመጀመሪያ ጀምሮ ሰንሰር የነበረው እሱ በደንብ ዴቨሎፕ አደረገ ዴን በቃ ቴክኖሎጂ ሙሉ ፓርቱን በሱ ጋራንቲ አደረኩኝ ማለት ነው ሶ አሁን ሙሉውን እሱ ኢንቻርጅ አድርጎ ይዛል ስቲል አሲስታንስ ያኛው ሳይድ ስላለ እናወራለን እንትላለን ግን ኮዲንግ በቃ አናፈቀ ይናፍቃል አንዳንዴ እንትላለው ሞካክራለሁ አሁን ቢሆን ግን አዳዲስ ቴክኖሎጂዎች ሳይሆን በቃ ድሮን ስቲል ኮሩን እኛ ስለነበርን ስለየሰራ ነው በደንብ እናቋለን አፕሎድ እንዴት ሰራው ኔቲቭ ኔቲቭ ለምባ ጃቫል ተራችሁት ማላልከም ኔቲቭ እኮ ጃቫ ኖ ኖ አይ ሪአክት ኔቲቭ መስሎኝ ኖ አይ ሁለቱም ፕሌን ኔቲቭ አው አንድሮይድ ኔቲቭ አይኦኤስ ኔቲቭ ዳም እኔ መሰለኝ ሪአክት ኔቲቭ ነበር ይመስለኝ እኔ እንጂ በየራሱ ለምን እንደዛ አረጋችሁ እስከ ሶ እሱ የመጀመራችሁ ይዝ ነበር ክላስ ሪአክት ኔቲቭ አሁን በጣም እንትን ይያለ ያለው ክላስ አሁንም still ያቺ discussion አለች native hybrid ምናምን የሚለው ነገር of course እኔ still አሁን በnative ነው ማምነው ያኛው more አንተ ከእንትኑ ጋር ከዲቫይሱ ጋር directly መገናኘት ይችላል ቁይዛውር የሰርድ ኮምፓይለር react native ሲሆን አንዳንድ የስፒድ ኢሹዎች አሉት አንዳንድ ደግሞ ከዲቫይስ ዲቫይስም ኢሹዎችም አሉበት ያ so native ሲሆን which is የራሱን ነገር ዳይ MVP ላይም እንደዛ ነበር አዎ ናይስ ከባድ ነው ከባድ ዲሲዥን የአይዌስም ሰርታችሁ ነበር MVP አሁን አዎ ያሱ በኋላ ነው የመጣው መጀመሪያ አንድሮይድ ነበር የሰራ ነው ኔቲቭ ብቻ ሪአክት ኔቲቭ ቢሆን ግን የአንድሮይድንም አይዌስንም ባንድ ላይ ባንድ ቢልድ ማድረግ ይቻላል yes obviously እንደ MVP ነው ደሞ ከኮስት ወይ ከያው እነሱ ነው የሚያውቁት እንግዲህ ሰርተው እዚህ ጋር ደርሰዋል አይ እንትናት ይሄም ሁለቱም ቾይዝ which is በየራሱ እንትናለው ጥቅምም ጉዳትም አለ ይኖራል እሱ ሁሉም ነገር የራሱ እንትን ይኖራል ግን እኔ ሳየው የመሰለኝ react native ነበር አፕሊኬሽኑና ስለሚያምር ነው probably አው እንደዛ ካልክማ እንደውም flutter ነው የሚመስለው flutter አው ብሶን ነው flutter ነው የሚለው አረ ያስተውቃል flutter እንትን እኮ UI floating buttons ምናም እንጃ አሉ ግን ፍለተር የሆነ አኒሜሽን አለ ትራንዚሽኖቹ ከፔጅ ወደ ፔጅ ምናምን አሉ ዩኒች ደግሞ በጣም ማጠፋለች ሁሉም አፕ ላይ ስታክ የምታደርገ የፕሮፋይል ከላይ እንትና እሱ ፓርት ምናምን አባሩ አለች ከ ድራይቨሮችን ትሬን ታደርጋላችሁ አዎ ምንድነው ትሬን የምታደርጓቸው ብዙ ጊዜ የብዙ ሰው ጥያቄ አሁን ማፓይቶ አይመጡም አዎ እሱ ስቲል አሁንም የሁሉም ችግር ነው ግን ስቲል ያለማመድናቸው ነው ኦኬ
awareness ችግር አለ ይመስለኛል ሙሉ ድራይቨሮች ጋር ፉድ ዲሊቨሪ ምንም ራይድ ላይ ማለት ነው ሁሉም ጋር ነው እናንተ ጋር ብቻ ሳይሆን ሁሉም ሁሉም ጋር አለ ዲሊቨሪ ሰርቪስ የሚሰጡ ካፓሽን ትሬኒንግ በየጊዜው እየጠራንም እንትላለን ድሮ ካፖቶ ነበር ናቪጌት የሚያደርጉት አሁን አፕ ውስጥ ማድርገንላቸው ናቪጌት እንዲያደርጉ እንትላለን ግን ኮንፎርታብል የሚሆኑት በቃ የት ነው ደውሎ ሲጠይቁ ታክሲ ተራ ጋር እንደዚህ ምናምን እንደዛ ነው ኮንፎርታብል የሚሆኑት እና አይ ቲንክ ዳይሬክሽኑም ይሄ ወደዚህ ሲዞር ወደዚህ የሚዞር ምናምን ነገርም ትንሽ ኮንፊውዝ ያደርጋቸውና ይሻሹታል ነገር ግን በጣም ኪ ነገር ነው ለራይድ ሄሊንግም ለፉድ ዲሊቨሪም እሱ ነገር ያስፈልጋል አንደኒ ያው ማፑም ይሳሳታል እኮ ካስቶር አክዩሬሲ ይሳሳ ሱም አለ አንደኒም ግን በመቶ ሜትር ሬዲየስ ውስጥ ቢሆን ሊሳሳት የሚችል ከዛ በላይ ሊሳሳት አይችልም አክቹሊ አሁን አሚር ሲመጣ ቀጥታ ነው ኤግዛክትሊ አዎ ግን ለስንት ድራይቨር እንደዚህ ሎኬሽን ልከ ያጋጥመኛል ግን እኔ ምን በር ጋር ነው ቀጥታ የሚመጡ እዚች ጋር ነው ጫፍ ጋር ድረስ ይመጣሉ አንዳንድ ጊዜ እንደዛ አይ ቲንክ ይለመዳሉ አሁን ኦሬዲ የትኩስ ድራይቨሮች ባለፈው ደውለንለት ኦ እንትኑ እዛች ዙሩ ያለ ቤት ጋር ነው አምሩ ላጥሩ ይመጣለችን ሰዓት ታይ ምስታን ፋይናንስ ሰፈራችን እንተናቀ ብቻ ለከ አንድ ቴሪቶሪ ላይ ያሉት ሰዎች ብዙ ጊዜ ተመሳሳይ ናቸው እዚ አንድ 3 4 ይካዘስ ከዋለ ዴል ፊገሪት ይለምዱታ እንተና ቤት ላይ ይመጣሉ እና እንትን አላማም ያው የራይዱም የምንም በቃ ዳይሬክት ሊበርቃ እንዲመጣ ነው አኔ አንድ ጥያቄ ልጠይቅ አሁን ብዙ ጊዜ የውጪ እንትኖች ሳይ ቪዲዮችም ሙቪስ ላይ ምናምን ትታይ በጣም ሰው እንደ የዩበር ኢትስ ዴሊቨሪ ጋይ መሆን እንደ ስራ እንደ ፕሮፐር ስራ ተደርጎ ምንድነው መስራው ሲባል ዩበር ኢትስ ነው መስራው ምናምን ይላል ዴሊቨሪ ምናምን እንደዚህ አይነት ነገሮች የተለመዱ ናቸው እኛ ጋር እንደዚህ አይነት ነገሮች አሉ ለምሳሌ ግቢ የሚማሩ ልጆች ኦር እንደ ሁለተኛ ስራ ሌላ ስራ እየሰሩ ከዛ አብሮ ደግሞ ልክ ራይድ እንደሚሰሩት ማለት እንደዚህ አይነት ነገሮች ተለምደዋል አዎ ወይስ የሚመጡት ድራይቨሮች ኮምፕሊት እስራኤል ናቸው እኛ ጋር እንትኑ ስራውም የሰዓት አለ ኦኬ ሶ ምግብ ምትበላበት ሰዓት ኮርስ ምሳ አራት ላይ ነው በብዛት ተዛዞችም የሚኖሩት እንደምንታይም አይደርስየት ይለውላሉ ሶ አላማውም ኦፕን ማደረግንበት ምክንያትም ውጪ ሜዶ አንዳንድ ሃይ ስኩል ሄዶ እየሰራ ራሱን ያግዛ ነው እንደዚህ አይነት ነገር ለማምጣት ነው እኛ ጋር አሁን በአንድ ስራም ይከብዳል ህይወት ሁለት ሶስት ማድረግ አለብክ እስቲል የባንክ ሰራተኛ አለ ራሱ የሚሰራኛ ጋር ዋው ናይስ ስራ ሲወጣ ይሰራል ብዙ አላፊነት አለበት ሶስቱን ተማት ይፈልጋል ቀዳሚ ነው ይሰራል አው ኮድ ኮገብቼ 800 ብር ኮ ሰራኝ ነው አላው ነገር ስንት 800 ብር በቀን አው ሊሰሩ ይችላል ያዴ ብዙ ነው ታክስ ምናምን አለ እንዴ እንደ ራይድ ሹፌሮች እቺ ነገር እንቁለጣፈ እንት ነው የት ሬጉሌትድ አልሆነም እኛም በጣም ሞክረናል እስካሁን ሬጉሌትድ አልሆነም አይ መሆንም የለበትም ስጋ ገና ነው ስለ የሳይክል ኢንፍራስትራክቸር ምን አለና ነው ከሳይክል ሬጉሌት የሚያደርጉ መንግስት ገብ ያገኛል ቢያገኝስ ስለ ሰርቪስ ኩ ገብ ምንም ገብ ያገኛል አይደል ነው ገቢ ማግኘት አይደል ስታስብ ኢንካም ታክስ ኩ በቃ ምንም ሌላ ሪዝን ኩ የለውም ይፈቀደን ኢንካም በቃ አለቀ ገባይ ይገርት ግን ገብ ያግኘተ የምትከፍለው ለመንግስት ላንተ ሰርቪስ ፕሮቫይድ እንዲያደርግልህ የሳይክል መንገድ የሌለበት ሀገር ውስጥ ወዴ ምን አይ ገባኝ ግን ሪዝኒንግ ያን ምንም መቀንድ ነው ያልፋቸው ብዙ ነገር ታገኛለህ ለብራት ውሃት ዲቤተብል ስልክ ዲቤተብል ኢንተርኔቷን አያገኝም ነበር ግን አሁን እነሱ ታክስ የማይደረጉበት ምክንያት እንት ነው ቲ ነምበር ማውጣት ያለባቸው እነሱ ናቸው አሁን ሞተር ሲሆን 3 ቁጥር ታረግና ቲ ነምበር ታጣለህ ግብር ትከፍላለህ አሁን ሳይክል ታርጋም የለው ምንም የለውም ምንም ቲንም ነምበርም አታወጣም ግለሰቡ ማውጣት ይችላል በግለሰብ ደረጃ ግለሰብ ማውጣት ይችላል ግን ምን ሰርቪስ ይሰጣል ነው በግለሰብ አውጥቶ ያው ራሱን ዴሊቨሪ ሰርቪስ ምሰጠን እንደ የተቆጠረበት ማን ታን ከባር ነው ትራክ ማረክ ከባር ነው ማለት ነው እሱ የለም ኢንፍራስትራክቸሩም የለም አይ እኔ በጣም ዲሳፖይንትድ ነው ነው እነሱ ማስከፈል ቢጀምሩ መንግስት ዲሳፖይንት ያረጋል ግን በጣም ፌርም አይሆንም ግን ያረጋል ሳይሆን አሁን ምን አለ ሬጉሌተር ስላልሆንክ ብሎ መንግስት አይተውክም then you see ያንተን ባንክ ትራንዛክሽን ያለ የገባን ይወጣናል
كيت متى لي لمات وكذا كيت متى مرس كاري له دمو 35% 30% income tax عربك 30% كون بالله هنك سنت بربلاي سيون عصر شي بربلاي نو income tax this is different profit tax بنانتا نون دي متلو جن نسونا اچو لبچا موني لباچو which is confusing era go alten yeah memtaw ta ikarun business wedem be expand skarakan gina service noro bitkafel antem desuno tikeflale zim bile yekefelk yetebesachem yecycle menged kemakina ga yetegafam kesu ga yetegafam yeneda yaderes bezale yekefelk tru ma yoru payment sitekabelu ke customer بنتن مدنو بابو لمن انكفل منو متيك سؤال الله قالونا تلاقي بيمنت متروتشي مهونا ادرغنال يا كذا جيم بانك سبيكينج لف انا توكسو تشانو سلكو لي مكبر متشلو ليلى وانا ما كنت ساتوتا ليلى وانا ما يجمامر اي اي بس كل مشرا يغنيو تسكون توكسن لايك اونلاين اذا كفي يقرشي بقى نغو يمطالني ሌሎቹ ወይ ደውለው ባንካቸው እስተስከምብራሉ ተክሰም ይደውላሉ ኖ ኖ አይ ደውለው ባንክ አካውንት እስተስከምብራሉ እንጂ ከፔመንት ጋር ይለተደረ አፍኩርስ ግን አሁን የእንትኑም ስለተከፈተ ፔመንትም አግሪጌተር መሆን አዎ ፔመንት ጌትዌ መሆንም ስለተከፈተ አሁን አዎ በብዛት አውራሱ አንደርጎይንግ ወደ 3 ኢንተግሬሽን አለን አይ ቲንክ እስካሁን ወደ 7 ወደ 8 ሰርተናል ጌትዌ ኢንተግሬት ለማድረግ አላሰባችሁ ሌላ ኦሬዲ ተሰራ program with nanta maskabat payment aggregator nam to far lesu mejemaria bitton one stop solution yasfelgal especially aw lemsale chapa ya su baka and ga integrate adegna lelochun tagenyalek ah which comes with an additional cost ya anta gen directly kagenyahu sun neger meqenes tichilalek tichilalek selezi ke insam yirasachun license agintachu ከብሔራዊ ባንክም እንደዛው አርጋችሁ ብሔራዊ ባንክ ያስፈልጋችሁ ብሔራዊ ባንክ ነው ያስፈልጋችሁ እነሱ ናቸው የሚያስፈልጋችሁ ከብሔራዊ ባንክ ከመላ መጨረስ እናንተ ፔመንቱን ስታስጨምሩስ ኖ ኖ አያስፈልግም አግሪጌተርም አይደለም ፕሮቫይደሮች እነሱ ናቸው ኦኬ ራሱ አፕሊኬሽን ስለሆነ ማለት ነው ሶ እኛ ከነሱ ጋር አግሪመንት እንፈጽማለን ከዛን ያቺ ፔመንት ሴክሽን ላይ እነሱ ሴክሽን ናቸው እነሱ ኮድ ነው የነሱ ሲስተም ነው ሰኛ ፔመንቱን ጠይቃለን ፕሮሰስ ከተደረገ በኋላ ኮንፊርሜሽን እሱን የእናንተን ኢንሳ ሪኩዌስት እናንተን ቼክ አረግና ሴኩር ነው ካለ ላይሰንስ ሰጣችኋል ከሁሉም ባንኮች ጋር ኢንተግሬት ማድረግ ይችላልዳችሁ ላይሰንስ ይሰጣል ሳይሆን አሁን ኢንሳ እንዴት ነው እዚህ ጋር መጣው ኢንሳ ላይ አልገባችሁ አልሰጣችሁ ማለት ቆይቷል ከጀመራችሁ ማለት ነው እንት ኦኬ እንደሱ አይነት ነገሮች አሉ ግን አሁን ለምሳሌ ከነዚህ ሰርድ ፓርቲዎች ጋር ስታደርግ የኢንሳ ላይሰንስ ያስፈልጋል ከለምሳሌ አሙሊ ምናምን ሪስቻፕ ከነቻፓ ጋር አስፈልግ ነው አይመለኒ ቀጥታ እናንተ ባንክ ቱ ወደ ባንኩ ቀጥታ ኢንተግሪቲ ያረጋችሁ ነው ነብይ ለምሳሌ እነን ያነሳለ ወደ ባንኩ ቀጥታ ግን አላደረግንም እስካሁን ኦኬ ቀጥታ ያደረግነው ከሞባይል መንያቸው ጋር ነው ኦ ያ ከዋሊቱ ጋር አዎ እና ሲቪንም ያገኘነው በሌላ አግሪጌተር ነው ናይስ ኦኬ ዊብር ነው ሌላ አሁን ቴሌብር ምናም እነዚህ ሞባይል መንዮችን ዳይሬክትሊ ናይስ ማግኔት ይችላልክ አላስቸገራችሁም ቴሌብር ኢንተግሬት ስታደርጉት አስቸጋሪ ነበር መጀመሪያ የመጀመሪያዎች አካባቢ ነበርን እና ኦል ዘ ዶክመንቴሽን ዋዝ ቻይኒዝ ምናም ሽት ያ ኤረሩም እንደዛ ነው እና በጣም አስቸጋሪ ነበር ሰፖርትም ብዙም አልነበረውም ኡ የለም አልነበረውም አይደለም የለም ቴሌግራም ግሩፕ ፈጠሩላችሁ ግሩፕ ምናምን ብላሱም ነው እና ብዙ ነገር ነበረው ላ ኢቨን ጨርስኩኝ አንዳንድ ኢንድ ፖይንቶቹ በጣም የስፒሊንግ ወላ ኤረሮች ያሉባቸው ምናምን ነገሮች አሉና ስንት ቀን ዲበግ አድርገህ ምናምን ተጠቀቀከ ኤረር ይዛው ላይ አው የነሱ ዩአርኤል ላይክ ሞባይል እምትሏን ኢ ወደዚህ መታለሽ ምናምን እና እንደዚህ እንደዚህ አይነት ነገሮችም ነበሩት ግን አሁን ግን በጣም አሪፍ ያረጉት ነው ወደ ሱፐር አፕም እየገቡ ነው ያ እየገቡ ነው ፖቴንሻል ያለው ይመስላል አሁን ሱፐር አፑ ሰው የለመደ ነው አው እኔ አሁን ቴሌብር በጣም ተጠቀማለሁ በጣም እየተመቸኝ ነው ለምን ለብሮ ከመጠቀመው አሁን ማኒ ሎድ እሱ ያደርግና ከኤቲኤም ካሽ ዊዝድሮል ከራሱ ከቴሌብር እንደዛ ግን አሁን ሳሰበው እኔ
برام كفلك كايتيم موطات هيكل تيلي بره نبت ايجنت غير بره كموطات نو اي انتن ابيسين ايتيم مش لي سرا كي جنريت تارغالك دين ابيسين ايتيم لي مجمرا كارد لا 8 تل اوبشن عندك تيلي بره انتبل هاس نايس سو سلك هنا ايتيم باتيزم توطالك اه انا كبنك تو بنك ده بتام فطان نو اه فطان اه وداونو نو ميقبوا نا اهون عارف نو بوتنشال بتام عارف نو بتام يلمده نو غبر مكفل ميتشالال غبرم تجمرا يا منجس مونو دومو سنو بوش ما دك تشقالك سوبر باور الله اه نيسيسيتي نغروچن بيلوچن يوتيليتيوچن ستيز كاستمرم يمتا يمتا اس كاسي يالا تيليبر ترغنغو برم برم تيليبر بتام مونوبولي يا كسافاريكوم غا ستاوردو ساون نسو سيفقدلاچو ده تيليبر عينت سوبر اب نام نمسرات ኢትዮጵያ ውስጥ አ ሱፐር አፑ አሁንም እየሰሩት ነው ኢ ፕራክቲስ ላይስ ፕራክቲስ ላይ ሱፐር አፑ አይ ቲንክ ቲኒሽ አዶፕቴሽን ይፈልጋል ለከስተመሩ which is በጣም አሪፍ ነገር የተለያየ ነገር አሁን ሰርቪስ ላይም በጣም አሁን ቴሌ ኢንተርኔቱ በጣም እንትን ይያለ ነው ሰሞኑን በጣም ዳውን ሆናል አንዴ በጣም አው ይሆነ ነው ሳፋሪ ግን አይ ቲንክ ስቴብል ነው አሁን ይሄ አሊሚትም ባይኖረው ምንም ባይኖረው አሁን ለኔትወርኩ ስል ወደዛ እየመጣ ነው አሁን ኦንላይንም ካርድ መምላስ ሲጀምር ምናምን ወደዛ ተመጣለክ ግን አይ ቲንክ ይሆነ የሎንግ ተርም ፕላን እየተጫወቱ ይመስለኛል ማ ሳፋሪኮ ኦኬ ሞር አሁን ገና ኢንፍራስትራክቸሩ ምንም በደንብ ስኬጁል ድረስ ስቴሎ ያደረጉት ነው ከሆነ ጊዜ በኋላ ግን አግሬሲቭ ኮምፒቲሽን አግሬሲቭ ሆናል ብዬ አስባለሁ አሊሚት ዴል ይላቸው ለምን ይመስላል ቴሌ ካልኩላቸው ወይስ ነሱ ሰው እንዳይበዛባቸው እንትኑ ሲኦ ያለው እንትን ነው አምናቴ ፋን ኦፍ አልሚት ነው ምናምን ፐርሰናል ያለው አንተ ላይ ማለት እንደው በሸፒሮ ላይ ማለት there is this product that unlimited is ridiculous ማለት ነው limited amount of data ነው የምትጠቀመው ለምን unlimited data ትገዛለህ ግን እሺ unlimited እኮ ሲባል 1 ቴራባይት ምናምን ነገር እኮ ነው technically born like you just much as much as like atatakamim no understand yeah ስለዚህ ለምን ነው 10 GB fit cheaper than the unlimited ለምን 10 GB ያቀዛ ነው 10 GB ያበቃማ ይበቃል እሱ ነው ችግሩ anyways ሌላ አርጊመንት ማሁን እንደድሩ ቪ ምናን አታወርድም ያናክልም stream ነው stream stream ነው የምታረጋው አሁን 10 GB ቦር ይበቃል stream ለሚያይ ቦር ይበቃል ታዲያ አው እሱ ያላከን 480 ምናምን አይ ቲንክ አሁን አላማቸውም ያሉትም ኳሊቲውን ለማስቀጠል ነው ሶ አንሊሚትድ ሲኖር በጣም ኔትወርኩ እንትን ይሆናል እሱንም እኔም እሱ ይመስለኛል እና 3 ከ3 አመት ድረስ እና ከ2 እስከ 3 አመት ድረስ አንሊሚትዱን እንትን አንደለም ግን ሰርቪስ ኳሊቲው አሁን አንተ በወር የምትጠቀመው ባንድዊድስ ካገኘክ ጤናናት ከሳፋሪ ኮማገዘው ያ ታወቀው ያንን ትራክ አድርገ ማወቅ የምትችል ከሆነ ምን ይላል ስልክ ላይ በየወሩ ምን ያህል እንት እንዳለ ዳታ ዩዚጅን ታወለ ምን ያህል ነው ብዙም አሁን ኮንሰፕሽኑ ያንን ያክልም ብዙም እንት ላተል ይችላልክ እንደ ድሮ ግቢ እንዳለ ነው ዋይፋይ አንበዘብዝም አሁን ኢዝሊ አቬለብል ሲሆን ኮስ አይደለም እንት ሲል እንት አትልም እና የዩቢ ዋይፋይ ነው በጣም ፈታ ነበር ብርድ ላይ ላይብረሪ ተቀምጣ አይ ሸማይ ቢበራ ተላደረው ተሰባስ ሸማይ በራ አረሶሰ ነው ይላል ተስተካከለ ግን ኢንተርኔቱ ዛንዴት ነው ይሄን ታቆ ነገር አንንጃ ግን ኬብል ለሚያዝ ብቻ ነበር ኬብል ለሚያዝ ብቻ ነበር ከዛ ደሞ ስፖት ይለቀቃል እንትንስ ደሞ በላይኑክስ ምናምን ይገቡና ከታረጉባል ይገባሉ ላይብረሪስ ወታለ አዎ ላይብረሪስ ተናን አብዛኞቹ ወርስ ወርስ ሲቋረጥ ተደረገ ወርስ ወርስ ምንም ተደረገው አዎ አሁን እንኳን አዲሽናል ቢያስባል አሁን እስቲ ሜቢ አሁን አዲስ ያለ ሶፍትዌር ተማሪ ምናምን አስቶ ያለውን ምን ያለ ከኛ በኋላ ምን ያለ አሁንም ደብተር ተጠቀማላችሁ እንዴት ነው ወይስ እንዴ እኔ ማስተውሶ በየዶርሙ ዋይፋይ ገረም ይገባል ይገባል ተመክሮ ነበር እኛ ብሎክ ላይ አንድ ጥገለይ ነበርች በጣም ያዛብሽ ወጥቶ ተማሪ አንድ ራውተር ለሶስት ጻና እየተደረገ ነው ትኩስ ዋሌት አለው ዋሌት አለው አሁን ሰሞን አዲስ ፊቸር ሪሊስ አርጋችሁ አዲስ ፊቸር ሪሊስ አለ የሆነ ኖቲፊኬሽን ደርሶን ነበር አው ጉርሻም ቢል ነገር ምንድነው ፕሮግራም ነው
سولاريتي برنامجون كنيا غا كميتقمو لويال كاستمرش لاي سو ملسن كاش باك نو باك ملسن كاش باك كذا وجي دمو بتلايو جواتوچ عالو اپوست جيم لمثالي كواس جواتا كاله تقمتالك جنرال كويشن كاله تقمتالك سوشيال ميديا لايم كنيا كانجيجمنت كالك سو نسو نغروچ واريت لي يجمرو لحال سو يراسو تكسو واريت ميلالو بسو تتقمه لديليفري من تكفل كذا كارتم كفلك اندت مولابت كذا دمو وستو دمو ديسكاونتد كوبونش دمو نشطالن ليسيه يا 50 بر فري ديليفري ب 20 بر وستو نشطالن نشطالن ارني ያደረከው ስለሆነ ከዛን ዩዘር ሌቭልክ ደሞ ያደገ ያደገ ሲል ሞር ኢንሴንቲቭ እናንተኑ የተሻሻለ ይሄዳል ሶስኪ አሁን ወደ ፔመንቱ ወደኛ ለማምጣት እየሞከረ ነው ግን አይ ቲንክ देयर इज የሆነ ሌጅስሌሽን ነገር ያስፈልጋል ቀስ በቀስ ሉግ ያረጋችሁ ነው ትኩስ ኮይን የሚል ወይ የሆነ ቻንደገር ለማምጣት ይችላል ወደ ፊንቴክም እንገባለን እንዳልከው መጀመሪያ ወደዚህ እየመጣችሁ ነው ወደዛም አዎ አን ፊንቴክ ኦፕን ነው አዎ እና ፊንቴክ ደሞ መቶም ፊንቴክም ኦፕሬትም ሊያደርጉ ይችላሉ አገር ውስጥ የራስን ሴግመንት እና የራስን ካስክ በደንብ እንትማጥና ያ በጣም ጥሩ አሳውን አይ ቲንክ what was the coffee thing ቡና የሚያመሽጡት ሰዎች which አገር Starbucks Starbucks ተመሳሳይነት እንትናላችሁ እንደ gift አይነት ነገር wallet ነገር ይኖርሃል And you can just buy Zawali 2 spirits as well. Because you can buy the trade mark. Yes, you can buy the notification. Yes, you can buy the notification. Yes, you can buy the notification. Open the app now. Yes, you can buy the winner of Liverpool predict. Yes, you can buy the Liverpool. Yes, you can buy the predict. Yes, you can buy the كمل لاندريا شنكونا ما بوالا نو انت انا ايمتشوني بلتم سلازي عالكم بلتم شنفالو لغم بلتم شنفال بلتم شنفال هذا عامل داتش سو انا على ديس كاستمروتشن اكيوز كمادرك يعلوتن ساتي مارك بتام يسمح تشيبر شو انت لو انتناچو كاستمر بيزا يوزر من يحل اهون ود 37000 አካባቢ አሉን ቦናይስ አ ቦና ዋው እንደሱ አክሎች አሉን ያው የተለያየ ኦኖፍ ይሆናል እና እንዳልኩ በጣም ሪዳይሬክት ለማድረግ ከፈልክ ብዙ ጊዜ ዲስካውንት ካለክ ጤሚትስ ይጨመር ይሄዳል ከምን አይነት ሬስቶራንቶች ጋር ነው የምትሰሩት ለምሳሌ አንዳንድ ዴሊቨሪ አፖች ጋር ኮነ ሬስቶራንት ማዘዝ ትፈልግና እዛ ከገባ በኋላ እነዛ ሬስቶራንቶች ወይዛ ፕሌይ ይሉም ምናምን እንዴት ነው ሬስቶራንት ምናምን ፊልተር የምታደርጉት የምትስማሙት ሬስቶራንቶች አግሪመንት ያስፈልገናኛ ጋር ስራ ለመጀመር ኦኬ ሶ በክሬዲት ሰርቪስ ነው የምንሰራው ሶ ከነሱ እስከ ሳምንት የሚሆነው ምግብ እንወስድና ዴን ሰንዴ ቱ ሰንዴ ነበርን ኔክስት ዊክ ሴት እናረጋለ ማለት ሶ አግሪመንት ያስፈልጋል ክሬዲት ስትል ግን አልገባኝም የምግብ ክሬዲት ስትል እኛ ከሬስቶራንቶቹ በነፃ ነው በጀመራም እንወስደውና ሳምንት ነው ሴት ለምናረግላቸው next week ማለት ነው። በሳምንት አንዴ የሚከፍሏችሁ? ኦ ኦኬ ኦርደር ኮምፕሊትድ ድራይቨሩ ምንም ሳይከፍል ነው የሚወስደው። እሺ እሺ። ስለዚህ ግን አግሪመንት ያስፈልገናል። ከዛ ሜኑ ፕራይስ ቼንጅስ ይኖር ወይስ ማድረግ አለባችሁ እነዚህ እነዚህ ነገሮች እንዳለ አንድ ላይ ሆናል። ሶ ከሄ ማለት ሌጋል ኢስታብሊሽድ የሆኑ ሬስቶራንቶች መሆን አለባቸው። ግዴታ። አዎ ግዴታ ማለት ነው። ከዛ ውጪ ደግሞ ምን ፈልጋችሁ ኩዚኖች አሉ። ሶ አለም ሳይልክ ጾም ሲመጣ በብዛት ጾም ቤቶችን ታርጌት እናርግና እነሱም ሆነ አፕሎድ እናረጋለን እንደዚህ ይያልን ኢቨንት ቤዝድ ብቻ ሆኑ ሬስቶራንቶች አሉ ለምሳሌ ለጾም ፔሪየድ ብቻ ብላችሁ አግሪመንት የምትፈጽሙባቸው አይ እንደዛ አይደለም አንዴ ከተግባባን ለአንድ አመት ኮንትራክት አብረን እንሰራለን ማለት ነው ሶሪ ነው እየተደረገ ይሄዳል የመጀመሪያ ሬስቶራንት አይ ከብዱ መጀመሪያ ሬስቶራንት ለሄደ በዚህ ሳምንት ነው ሰጠው ማለት አይ የመጀመሪያው በጣም ይተሳርድ ናይት አፕ ውስጥ በእኛ በጣም ፓርትነር ሆነን በጣም ሰውዬ ወላ አባሮን ምን ብሎ ማመጫጭቆ ነበር በቃ ምንድነው ግን ተረዳን መጀመሪያ ሶ ቤዚክሊ ነበርው እኛ ይሄን ቢዝነስ እንጀምር ሶ ሶፍትዌሩን ያዝን ሶ ኢት ዋዝ ኤቴክ ስታርታፕ ነበር ያሰብነው ግራውንድ ላይ ሲገባ በጣም ይለያል ሶ ኢትስ ሞር ኦፍ ኦፕሬሽን ነው በጣም ሎጂስቲክ ነውና አንም ይሄ ራሲ አፕ ከኬንያ ሰርችም እየሰራው አይደለም አፕ አባት በሉኝ
كزان بقى بابات بروني أنا مفتقد درايفر وش نو عند زين زين كرالن كزان على قولنا مهدين كزان نعم تيست بريد مفلق أنا برا كزان بحر علي لأربع مسكن ديت ما تركن درايفر وش نيا راس عشان بدو مسكفلنا جو زاك عندي هون يسون سراب يجاني سو راتركن يدي بونيرس كنا برا سو كذا لأربع مسكن تيست هذا تركنا ينسون بتشا أنتني يالن يعني زاني بسونا كروشين بيفي تاركنا زالي نبروتن انتنوج ground لالوتن ماخشلنا ن عند باق من عند زي توا واسن نبرة عند جزيولا نموتري تجينا نمادرسنا نبسكين بتشا بزاج جزياتوش لي بدهم بكنا سوم كاتما مارن عدوش تاكل عند انت deliver ارجع تاكل نيم ما كاتلو كوفاندروشين بس بيشالي يعني جزيني مجمرة يعني نبرة ايوه مجمرة بالدور كول سنتر اه مجمرة راساچ عند عند جي نبرچن كول سنتر اوكي كذا وچ ኛ ነነዛለነው ሶ እዛ ስራን ስራልን ከተደወለ ታነሳለ እዛው ታነሳለ ከዛ እናንተስ ትባል ዘክተ ደሞ ይዘት ይላል አ ሶ የሆነ ሰዓት ላይ በጣም ከሰመንት ላለማት አንዱ ድራይቨር ሄዶ እንትን ብሎ ምናንካ እንትን ካለ እና በዛ ሰዓት የማይደርሰው ሰው ካጣ እኛ ስቴፕ አፕ እናደርጋለን እሺ ሲሰጧችሁ ምን ትላላችሁ አረ እኔ ኮይኒ ካምፓኒ በዛ አይ ተቀበላለ ታስለምዳል አስለምዳል ራስህ سنت درجة روت أو تات يبقى سنتك تسكت. yes. بكمبلين كربو باتشوا كات لما كمبل كات درايفر وشو ميازو سواش تجرو من عم نجح. ويجي تمل سوردر. آه. متن فول سوردرش ما عملنا لكن بدأ أمري ناشن. مجمع مرة بيزنس ندم بتاس سوار لهم. تينش نو بزوم يعني كلام متن أنا نورم. كنا على يوم مقدوب بتأم سوربوت بتأم بيشنسو متن أمير بتم كذي ماله. ليت كون بيت. تان تان عدو يوتار درسو ماينت جيزي عقاد قونال درائيورم دمو ديسي زيگا هونو بزانيا وسايد هونو مقوابات عقاد واتشو ديريكشن باك انا باك الليجو تشاچون استمرو منام بلو منتن ميلان مالا سوچ يهون هونو انتنو چارو چكروچ مالو كنسكي بزو وردر يتدرگو مگم مندن عالا چو داتا بطان بزو وردر يتدرگو ويو ريسترانت وي مگو Yeah, I think way a boss burger or a grab on you on a burger. Okay, man, it's not a bad marketing. You want a deal, a better way. Marketing deal, a better again. And that's what I'm here. I'm here. That's a place. That's a good idea. Yeah, yeah, yeah. Yeah, yeah. Yeah, yeah. I think social media lay mebelet active nachu mastokya manam yisaralu so ya malet kallek space bale bedem operate madak tichilalek yihana limit be space u bicha adellem aygedebem malet no selezi customer ketin bota bihon outreach madak allebek yes true so production anta kaskaw bedem bol le meshet tichilalem ya besha migib le delivery yonal wait tinishat bezat foreign yochim migibuch nachu ay yonal وات شرو منا فويل است ياو يتقللال فويل سيون ايشي انتو اه شان مثل لا نغير اه كوس سوست تاريا وات يدفع ديتو عندي بتام يهون انتونو تشالو اهون لمثالي عندي انديان مغب بيتوچ وتوچاچون يونيچ انتن متكدناچ اه نا منين بينقال كذا يوطا باكيجينغ ميوسنام باكيجينغو بريستورانتو ديپند يونا اوه اي سي اه باكيجينغ نون تاتسرو معناتا انيا نسرام اه كنا هون هنا ناقل قل إن دمادرة شو ولا متكم تشتغل له؟ يشتغل، هين بدهم بيزن براو. أمر يا أبو شامع فت فتة هنا. جن هين إن دمو. عطستو. عطستو كفتها وين نزيله؟ غورس غورس. بس أشوف. آه كاتم إن ده بس أنا كاتم شيء قابتي. عندنا دكتور. أي فرفر نعم نورمانو فرفر. ريسكا تيبس. تريس قاعد ديليفر ده لك أراك يمر اليوم قاعد ميمسني لمن سينسيتيف نو آه ما برد على بحث كم كذا مالت ككيران دزات أشكمو سمتو سينسيتيف سؤال الناس يسون أي تريس لي لا كرت ميهم سقى لا رلا سنة ريستورانت بتجاب قات مرتوم كتش تلات ناي دنا ريستورانت كونا لا سمعت شو دنا دنا depends on يتني ريستورانت متفلقون نو متاسكورتو أوه أنت كدايت كدايت سوالف كدايت سقابي تقولي تاوي قالك يو نا أنا تحسرار على شو
ترو سقى منامن لما ينسد فلك نا سكيان يتيني أتر كورت بيتنا ديليفر ميركوت أنا سلي أم نهاية برب على كاش ما هلا لو تري سرانتج جن بس طالب تام أنت نمنو سو بتام عمرو تري سقى بلو ميز لما سكبتهم يسلم نزانو سو ينكزلي ديماندو بزا سوشيال ميديا ليم تليم تريس غانكواني تاچو منديم نام سيبال سو يعني الناس باكون كن عارف نبره ودو تال ديليفر ميدارغون سغا اسكون منم كومبلين ذاتس نايس دزا كون انترست اي سغاويتوم سومو ماتوات اي سونو اي سوم كان بزو بداي قراچو كونو وسانيو سغا منتنو ارل براسو مان فيتار يا سو كونو چيغرو وي درايفرو كا قراچو كا منجلس علبت ناو اندي يا كانتم بلو اكلات لات تلسير لا يوني دي مندنو يونا رومر نبره درايفروچ يجبلوا يمطالو منان يبالو ري نبره كبرغرلاند ليرس جا يطال منان اه شيفت تبلت يمطال منان يبالو ري نبرنا تانكفولي يا غاطمون يمياق ايمثليني اه اندليانات كومبلينوش متو باچو اقال عندند نزان تنبلنال كن شان ببزات كومبلينس يمطا هنيا ادراشوش نن سو مغبون كوسدن كريستورانت دين نيا نا ريسبونسبل ሙሉ ሪስፖንሲቢሊቲውን እኛ ነን የምንወስደው ሶ በብዛት ኮምፕሌን ከመጣ ድንገት ሮንግ ኦርደርም ይደርሳቸው ይችላል እንደዚህ እንደዚህ ነገሮች ሶ ያኔ ከሬስቶራንቱ ጋር ኮሙኒኬት እናደርጋለን ኦኬ ከዛ ነገሩን ዲፕ ዳውን እናጠራውና ከዛን ከሬስቶራንቶች ጋር የሚያቋርጥንባቸው ግዛቶች አሉ ከድራይቨር ጋር የሚያቋርጥንባቸው ግዛቶች አሉ የሆነ ጊዜ ሰሞኑን መጥቀሳ ፈልግም በጣም ዲስካውንት አለ ተብሎ ነሳት ኮነ ፉድ ዴሊቨሪ አፕ አዘስኩ ምግብና እንድን ነው ከዛ በጣም አይ ምን እንደነበር እርጥብ ሃብር ነው ሃብር ነበር ዲስካውንት ላይ ማለት ነው እና በቃ ሃብር ኮነማ በጣም ራት ቸርጋ ስፔሻል እርጥብ ራት ተዘጋ ተብሎ 3 ታዘዘ ማለት ነው ከዛ 3 ውስጥ ያለው ድንች አንድ እርጥብ አይፈራም እና ምንድነው ዲስካውንት ሲደረግ እንዴት ነው ዲስካውንት የምታረጉት ኳሊቲውን እየቀነሳችሁ ነው ወይስ እናንተ ኤክስትራ እየከፈላችሁ ነው ወይስ ሬስቶራንቱ ኮምፕሮማይዝ እያደረገ ነው ምን እንዴት ነው አሁን በብዛት ሳውን እኛ ጋር ስፔሻሊ ጆይንት እናረጋለን ኦኬ ሶ ያኛውን ሴልስ ለማምጣት ነው ሐሳቡ የነሱን ፕሮሞት ለማድረግ አንድ ላይ ሶ ሌትስ ሴ 10% ከሰጠን እኛ 10% ማች ለናደርግ እንችላለን ሶ ያ ማለት ግን ኳንቲቲውን እንዲቀንሱት አይደለም አሁን እሱንም ነገር አሁን እሱም እንዳለው እንደዚህ ነገሮችን ሲባሉኛ ምን ሰማለን በጣም ዴን ሬስቶራንቱ ጋር ማሁን እንደዚህ አይነቶች አሁን ዲስካውንት ሲባል ሲና 100 ብር ካደረገው የ100 ብር የሚያክል ብር ነው ዌስት የሚያደርግበት ማለት ነው ሶ ያንን ዲስካውንት ለማንጣጣት እኛ ግን ሲል ደግሞ የኛ ኮንትሪቢዩሽን አለ ሶ እሱን እኛ ራሳችን አሁን ከቢሮና ዘና ቼክ እናደርጋለን ናይስ ኦኬ ሶ ራንደምሊ እና ዝናችን ኳሊቲ ቼክ ታረጋላችሁ ናይስ ኳሊቲውንም ኳንቲቲውንም ቼክ እናረጋለን ሶ እቺንም መታከል ከሚልከለክ በበል አዎ ከዛ እንደዛ ከሆነ ከዛ በኋላ አውርተን አንቀበልም አዲስ ሬስቶራንቶች እና እንዴት ነው አሉ ታረጉት አሁን ፕሮባብሊ አፕሮች የሚያደርጓችሁም ይኖራል ያስባል አዎ አሁን አፕሮች የሚያደርጉም አሉ እኛም ሴልስ ቲም አለን ሶ ሁሌ አራዲስ ሬስቶራንቶችን አራዲስ ከፈታሉ ሬስቶራንቶች በጣም ሰው ይበላል ማለት ምንም አይሰራ ሆስፒታሊቲ ኢንዱስትሪ በጣም ትልቅ ነው ያጋ ኦኬ የሬስቶራንት ላይ በተለይ ያለው በጣም ትልቅ ነው ስቲል በጣም ይከፈታል በጣም ብዙ ሬስቶራንቶች ሶ መጀመሪያ ከስተመር እንት ለማለት እነሱ ኦንላይን ፑሽ ማድረግ ይፈልጋሉ ሶ እኛንም አፕሮች ያደርጉናል እኛም አፕሮች እናደርጋቸዋለን ሶ ከደወሉልን ሴልስ እንልክና ሄዶ ቼክ እንዲያደርጉ እናደርጋለን ከዛ ውጪ ደግሞ እኛ ራሳችን ደግሞ የምትፈልጋቸውን አንት ያደረግንም አስፈራማቸው ናይስ በጣም አሪፍ ማለት አሁን እናንተ ተወዳዳሪ የሚባለው ማለት ተቀናቃኝ አይደለም መጥፎ ቃል ተወዳዳሪ የሚባለው ማለት ነው ለእናንተ አሁን ከእናንተ ጋር ኮምፒት እያደረገ ያለው ድርጅት ሁሉም ኢነዌ ኮምፒቲቲቭ ናቸው ኦኬ አንድ ዲቨራዲስ መጀመሪያ ነበር ያ ደን ዚሞል ከዛንኛ አለና አሁን ቢዩም አሉ ሶ እነዚህ ማሉ ሌሎችም እየመጡም ያሉ አሉ ከዚህ በኋላ ገና ይመጣሉ
I don't know. ብዙዎቹን እስኪ 8 ወር እንስጣቸው ብለን ነበር 8 ወር ማልቆይም አብዛኞቹ ስፔሻሊ ኮቪድ ጊዜ የመጡት እንዳልወጣው እኔ እንደውም አሁን ዴሊቨሪ ምናምን ኮቪድ ጊዜ ላይ ነው ሞር የሚሰራው ብዬ ነበር ማስበው ከዚህ ሰው ቤት ወይ ምናምን ነው አይ እሱም በጣም ትልቅ ቼንጅ አምጥቷል ኮቪድ ጊዜ አዌርነስ ላይም ዴሊቨሪ ላይም በጣም ቼንጅ አምጥቷል ብዙ ታዘው ከቢሮ አካባቢዎች ነው ወይስ መኖሪያ አካባቢዎች ላይ በብዛት ቢሮ ጋር ምሳ ሰዓት ላይ ምናምን ብዙ አክቲቪቲ ይኖራል ያስባል አዎ በብዛት ቢሮ ነው ግን ከሰኞ እስከ አርብ ነው ቀዳሜና እሁድ ደግሞ ወደ ሬዚደንሻል ኤሪያ ብቻ አይደለም ናይስ ወደ ሰሚት ምናምን አያት ስለዚህ ከሰኞ እስከ እሁድ ባሉት ቀናት ዘ ሞስት ትራፊክ ያለው የትኛው ቀን ላይ ነው ስዊት ዲፔንድስ ግን ሮብና አርብ የጾም ቀን ላይ የጾም ቀን ቀዝቀዝ ይላል ቀስቀስ ይላል አዎ ሮብናር በያዝ ያረጋል ከዛ ውጪ ይሄዳል ናይስ ያ ሃይማኖት ኢንፍሉዌንስ ታዲያ ካልቸራልም ካልቸንትንም አዎ ኢቨን ጾም ሲዝን ላይም ቀስቀስ ይላል የሚበላውም ሰው ያን ያልቀንሳል እኮ አዎ ጾመኛ ሰዎች ምናምን ስለሚኖሩ በቀን አንድ ይበላ ብዙ ሰው ነው ያለው ያ እንደ ቢዝነስ እንደጀምሮ ኦፕሬት እንደሚያደርግ ሰው እና ያንድ ቢዝነስ ላይ ኃላፊነት እንዳለበት ሰው ቢዝነሶች ለምን ይመስላል ፊልም ያረጉት አሁን ስታርታፕን በለው ሌሎችን ቢዝነሶች እናንተ አንድ ላይ ስትሰሩ ለምን ይመስላል ፊልም ያረጉት ለምን ድሮም ይሳካላቸው አሁን አዳዲስ ሰዎች መጀመር ስታርታፕ መጀመር ቢፈልጉ እነዚህ ነገሮች አውቀው እንዲገቡ ማለት ኦኬ አንዳንዴ ፊልም ያረጉበት ምክንያት ኢነፍ ማርኬት እንደሌለ ለዛ ድርጅት ምናልባት ፊልም ያረጉ ይችላሉ ወይ ደግሞ ያንን ማርኬት ለሚያዝ በሚያርጉበት ጥረት ላኮ ፈንድ ካለባቸው ኦኬ ሶቶሎ በርን ያረጋሉ ማለት ነው እሱም ሊሆን ይችላል ላኮ ፈንዲንግ አይ ቲንክ እኛ ጋር በጣም ትልቅ ኢሹአል ነው ለመጀመርም ለማስቀጠልም ገና የኢንቨስትመንቱ ራሱ የስታርታፕ ኢንቨስትመንት ገና 6 ሚሊዮን ዶላር ማለት አካባቢ ጋር እኛ ጋር አሃ በጣም ያሳዝን ልዩነት ነው ያለው ከኬንያ ጋር ከና ቢሊዮን ደርሳለች 1.1 ቢሊዮን እኛ ጋር 6 ሚሊዮን አካባቢ ያመት ኢንቨስትመንት እና እሱም ኢኮሲስተም በጣም እንትን አለው ለምን ማዳበር ይፈልጋል ሎካል ሶሉሽን ይዘክ ሰው ማይን መጠቀም መቻል አለበት ለዛ ደግሞ አንተ ራስህን ይቻ የማርኬቲንግ ኤክስፔንስ ነው ልብችላ እንደዚህ አይነት ነገሮች ከዛ ውጪ ደግሞ የፋውንደርም ሴሌክሽንም በጣም ኢምፖርታንት ነው በኢንዲቪዥዋል እንትን እኔ ብዙ ማላምንም ብቻህን ከሆነ የሆነ ሞኖፖሊ እና አይ ቲንክ ኢጎ በጣም ያጠቃል ግን ኦፖርቹኒቲ ነው መታሰፋው ግን ፋውንደር ሲኖርክ ነው እንዳንተ አይነት ቪዥን የሚኖርክ ሰው በጣም ሰው ያስፈልጋል ኦር ሜንቶርም ሊሆን ይችላል ፋውንደርም ካልሆነ ሶ እነዚህ ኦዶችን እንት ማት ይፈልጋል ከዛ ውጪ ቶሎ ፒቨት ማድረግ ነው አዳፕት ማድረግ አዎ አዳፕት ማድረግ ነው እና የኛም ደሞ ግን ማርኬቱም አይ ቲንክ ፍሮም ብዙ ፐርስፔክቲቭ የሎካል ሶሉሽን መጠቀም ላይ በጣም ችግር አለብን እንደ ኢትዮጵያ ኢቨን አሁን ለምሳሌ ጫማ ፋብሪካ ብትመሰርት ለኢትዮጵያ ይሁላ ሰው ጫማ ይገዛል ግን ኢትዮጵያውያን እስቲል ያንን ጫማ አይገዙትም ወይ የውጭ ይገዛሉ ምናምን ነገር ያንን ግን የሚያሳድገው ግን እዚሁ ቢገዛ ዴን አሁን ደምና ኤርላይንስ ከዚህ ማድጎ ወደ ሌላም ወደ ምንም ማለት ይጀምራል ያ ማርኬቲንግ ወይ መስለም ግን እሱን እንደዛም ያደርገው ለምሳሌ ያገሩ ጥቃዎች ሲመረቱ ማርኬት የሚደረጉበት ወይም ደግሞ ኢቭን ማርኬት ላይም ላትሰማችሁት ይችላል የሌሎቹ ግን በፊልም በዘፈን በመትወደው ተጫዋች ሆነ በጣም ብዙ ማርኬት እንትን ስለሚደረግባቸው
እነዛ ነገሮች ለሚገዛው ሰው አፒሊንግ ይሆናሉ ይሆናል ያ ግን እንደ ሀገር ደሞ ያ ደሞ መጥፎ ነገር ነው አይ ቲንክ ባለፈው ማይተናል አሁን የፎሬን እንትኑም በጣም ትልቁን ፖርሽን ያዩት which is luxury food እና packed food ናቸው ያ ለኛ እንትን ራሱ እዚህ ሀገር ለማበረታታት አው እነሱን እንኳን እዚህ ራሱ እኛ እንትን ማለት እንችላለንና በደንብ ደሞ እንደ ሀገርም ለማደግ ደሞ ትናንሽ ማኑፋክቸሮች SMEዎች ያስፈልጉናል ያ small and medium enterprises ትናንሽ ነገሮችን ኢምፖርት ነገር በጣም ጥቂት ነገር እዚህ ማን ይመረቱ ነገሮችን አው ግን የሎካል ማርኬቱም ግን ለዛ በቂ መሆን አለበት whether is policy change ሊሆን ይችላል ኳሊቲም ሊሆን ይችላል policy change consumer culture ነው እጪ በጣም ውድ ሲሆን አው ያደረገው ይችላል then importም ላይ እንደዚህ እንደዚህ አይነት ነገሮች ሊሆን ይችላል ኳሊቲም issue ሊሆን ይችላል ግን እኛ ነን ግን ማሳደግ ምን ይችላል አይመስልም እናሳደግ ምን ይችላል እኛ ነን ራሳችን ያ እድል ስትሰጠው ለዛ ማርኬት ያደገ አሁን እነዛም እዚህ ደረሱት በቃ ብዙ ጊዜ ከብዙ እንትም በኋላ ነው ከነው እዚህም ያሉ ሶሉሽኖችን ብዙ ቴስት ያደረግን why not ከኢትዮጵያ አሁን ለምሳሌ እንደ chat gpt አይነት ሰዎች ይወጣኩት one innovation ነው ከብዙ innovation one ግን ምን ያክል ያለምን attention እንደያዘ በአንዴ ማለት ነው ሶስት ቀን ውስጥ ነው 1 ሚሊዮን ዩዘር ይደረሰው ኤግዛክትሊ ወይ ላገር ኤክስፓንድ ማድረግ ፕላን አላችሁ አዎ አለን በት ኢትዮጵያ ውስጥ ያሉ ከተሞችንም ላይክ ኢትዮጵያ ውስጥ ያሉ ጥምቦታዎች እንዴት ነው ያላችሁ ሁሉም አሁን ሶ ግሮዝ የራሱን የቻለ ዲፓርትመንት አለን አሁን ላይ ሶ አፕሴል ማድረግ የምንችላቸው ነገሮች ከዛ ውጪ ደግሞ ኤክስፓንድ ማድረግ የምንችላቸው ነገሮች ኤክስፕሎር ያደርግ ነው ደስ የሚለው በጣም ክልል ከተሞች ላይ የሳይክል ዲሊቨሪ ራሱ በጣም ሄዷል አዳማ ብቻ አይ ቲንክ ሁለት ሶስት አሉ ኦኬ እዛው ሎካሊ የተሰሩ አፕሊኬሽኖች ማለት ነው አይሲ በስልክና አንድ ባፕም አሉ ኦኬ ሐዋሳ ላይም አሉ ባህር ዳር ላይም አሉ ሶ የዛውም ከተማ መንተንም የአዲስ አበባንም አይቶ በሳይክል ሲሆን ደግሞ አይ ቲንክ እዛ ሞር ይቀላል ሞር የባሰ እንደም ይቀላል አዎ ከዚህ ቅርብ ቅርብ ቦታ ስለሆነ ሞተርም ያስ መንገድም አይዘጋጋም እንደዚህ ስለዚህ ገና ያው ካልቸራችን ማለት ስፔሻሊ ደሞ ወደ እንደዚህ አይነት ከተሞች ስትሄድ ደሞ በብዛት ቤት መብላት እንደዚህ እንደዚህ የተለመደ ነገር አለ ለምሳሌ ራሱ ቤት ሄደክ መመለስም ትችላለህ ቅርብ ነው አዎ ሶ እነሱ ነገሮች አሉ ግን እነዚህም ነገሮች ደሞ ቫሊ ፕሮፖዚሽንክ ለዛ ኮሚኒቲ ሪል ካልሆነ then it's ያልሆነውን ለመጫን ትሞክራለህ ማለት ነው ዴሊቨሪ ካልቸሩም እዛ አይ ቲንክ የተሻለ ነው ማለት ከምግብ የበለጠ ቻት ዴሊቨሪ እንደደረግ ይመስለኛል አዎ ሳሶና ማን ማን ምድ ነው ትለምዳለህ ከዛ ዴሊቨሪ ማስተረክ ስለዚህ በዛው ያንን ካልቸር ያንን ምድ ነው ፓተርን ይዘ ወደ ምግብም ደሞ ጃምፕ ለማለት ይቀላል ትሪዲ ነው ዴሊቨሪኛ ምናቆኮ በጫት ነው መጀመሪያ ሲጀምርም ምግብ አዲስ አልት ባስላለ ማበዛት እንደዛ በጫት ነው በደንብ እንትን ያለው ለምን ራሱ ጫት አጀምሩ የሚሉ ራሱ ብዙ ሰዎች አሉ። እኔም አንዳንድ ሰዓትን ጠብቃችሁ አንዳንድ ቦታዎችን በተለይ አ ግን እሱን መስራት የሚፈልግ ሰው ለዛ ለሱ ዘንተው ዴዲኬትድ የሆነ ለብቻ አልባይድም ከምግብ በዛ ምክንያት ምሻሽም ሰው ይመጣሉ ያስባሉ። ከምግብ ሌላ ነገር ዴሊቨር ማድረግ ትፈልጋላችሁ ግን ሁለት ጫት ያለው ነው በላ አይደለም ሁለቱም ይቃመናል በላል እንዴ ታው ታበሳጫለ ብዙ ሰው ይበላል አይ አፍስት የሚገባ ነገር ነው ይሄ ነው አሱማ ምን ኤክስፖርታችንም ትልቁ እሱ አይደለ አዎ ካልኩና ነው ታው አራተኛ ነው ያው ነው ጫት በኤክስፖርት ስለዚ ስቲል ያ ካላይ ነው ምን ትለበል ጣፋብኝ ደስ አዎ ያ ከሱ ውጪ ሌላ ዴሊቨር ማድረግ አስቤዛ ምናምን ጀምሩ ነው የሚል ነገር ነው አይተን ዋው ያልነበ ከምግብ ውጪ ሳይሆን ምግብ ራሱ ሪሌትድ ሆኖ አይ ሲ ሶ አሁን ላይ ኩክድ የሆነ ምግብ ነው ማናቀርበው then why not semi cooked why not ደሞ ራሱ ኢንግሪዲያንቱን ናይስ ሚጠጣ ምናምን ስጀምራላችሁ ሚጠጣም ፓክድ ከሆነ አስቸግረንም አዎ ሶ እነሱ ነገሮች ላይ አፕሴል ለማድረግ ነው ሐሳባችን ታዚ ለምን ጠየቀው የሚጠጣው ታዚ ላይ ከሌላ ከነበረ a few months back ዴሊቨር ማስተርክ ፈልገን አራዳ ብዙ ቦታ አልነበር ማራዳ ለኪ ቢራ 6 ፒ 6 ፓክ ምናምን አልነበር አሁን ከተጀመረ ነው ኢትስ ናይስ ብዙ ዲማንድ ይኖራል ያስባል አሎ ያ ቤቱ አንዴ እንትን ካደረ በኋላ መውጣት አይቻልም አንዴ ይገባ በኋላ እነሱ ነገሮች አሉ
ኬንያሊን በጣም እንደዚህ አይነት ነገሮች በጣም ይሰራሉ። ትናንሽ ፕሮዳክትም ዲሊቨሪ ይደረግልሃል ግን እስኪኛ ሞርፍ ምግብ ላይና አንተ ላይ በደንብ ስትይ አሁን ካሉት ስታርታፖች ወይም ቢዝነሶች ኢትዮጵያ ውስጥ ፋሲኒቲም ያደርጋለ? ዋው ይሄ ቢዝነስ በጣም ጥሩ ደረጃ ላይ ደርሳል ብለም ተስቦ እንደዛ ግን ሳይሆን አሁን ፊንቴኮቹም ደስ ይላሉ which is a good thing ግን አንድ የተመቸኝ እንትናን ብዩ ነበር ናታን ጃሚ ሐሳቡ ተመችታኛለች ለኮንቴንት ክሬተሮች ሞኔታይዝ ለማድረግ which is a local solution ነው እና አይ ቲንክ እኛ ጋርም ትልቁ ችግር እሱ ነው ኮንቴንት ብዙ ሰው እንትን ይላል ግን ሞኔታይዝ አይደረግም ሶሶሊ ታፕ ማድረጉና ለኮንቴንት ክሬተሮችም ራሱ ያ አንተ ደስ በጣም ያሳቀሰ ሰው በጣም ደስ ብሎ እንትን የተዛናበትን እንትልት ጊፍት መስጠት ኖርማል ነው ብዙ ሀገሮች ላይ ኖርማል ነው እንደዚህ ማድረግ አክቹሊ የተለያዩ እንትኖች አሉ ለሴሌብሪቲዎች ጀነሬት ማድረጊያ የሚሆኑ መንገዶች አሉና እነሱን ስታርታፖች ጃሚ ኢዝ ዋን ኦፍ ዘም ኢትስ ሪሊ ስማርት ነው በጣም አዎ ደስ ይላል በቃ ዶቶችን ኮኔክት ማድረግ ነው ያ ሌላም በየጊዜው በጣም ግደሳስ የሚሉ ነገሮች ይመጣሉ እንዴ እንደዚህ ምደው ባይኖርኝም ግን በተለያየ ኢቨንት ላይ ሰው በጣም እየሞከረ ነው ስፔሻሊ ያሁኑ ጀነሬሽን በየጊዜው አዲስ ነገር ይዞ እየመጣ ነው በየስታርታፕ ኢቨንቱ ስትሄድ ብዙ ነገር አዎ ዲቨሎፕ የሆኑ ምን ብሎ ያየት ይደረግ እነሱ ነገሮች ደስ ይላል በጣም አሪፍ ሚታይ ቪዥን እንደው ለትኩስ አምስት አመት ወደፊት ብንሄድ ምንድነው ሚታይ ሶ እንዳንዶ ፉድ ሰፕላይ ቼን ላይ በደንብ ኦል ዘ ዌይ ዳውን መግባት እንፈልጋለን ሶ አወር አልቲሜት ጎል ፋርመር ቱ ኮንሱመር ለማምጣት ነው ዋው ሶ ሰፕላይ ቼን ላይ በደንብ መግባት እንፈልጋለን ሶ ያ ማለት ኢንዱስትሪውንም መርዳት እንችላለን ሶ ያ ኢንግሪዲየንት ለከስተመርም ሳይሆን ለሬስቶራንቶችም እንተማረት ይችላል ፕላስ ደግሞ ብዙ ሚድል ሜኖች አሉ በጣም ሰፕላይ ቼን ላይ ለናና effective way ማደለም አሁን ላይ የሚያለው ሶ እሱ ላይም ምንሰራቸው ስራዎች ይኖራሉ then also ወደ አፍሪካ ሀገሮችም expansion ቅርቡ ጀምራለን ሶ ከፉድ ሪሌትድ ላይ day to day life ላይ የfood conceptionዎች ላይ especially logistics ላይ ነው እኛ በደንብ ምንሰራው እሱ ላይ ለቀጣዮቹ 3 4 አመታቶች እና ያለው እና ያለን ገበሬ ጋር ገብተን እንግዲህ እንገናኛለን። መልካም። መጨረሻ አንድ ጥያቄ ግን እናልባት የሚሰሙ ሰዎች አብዛኛውኛ አድማጮች ቴክኖሎጂ ላይ ስላሉ ኢንተርኔት ተቀበላላችሁ ወይ? ኢንተርንሺፕ ተቀበላላችሁ? ሶ አሁን anyone መቶ እንትን መሆን ይችላል ወይስ የሆነ ኦፕኒንግ እና ኤንዲንግ እንትን አለ? አንዳንድ ፐርሰናሊም ቢሮ መጥቶም አፕሮች የሚያደርጉ ማለት ነው ሶኛው ፍንን ኦኬ ኢንተርንሺፑንም ቀስ ብለን ማሳደግ እንፈልጋለን እንደዛም ያደጉም ልጆች አሉ ናይስ በኢንተርንሺፕ እኔም በደንብ አምናለሁ ብዙ ነገርም ኤክስፖዝድ ሆንኩበትም የዛ ሰዓት ነበር ከዛ ውጪ ታድግበታለክ እና ኢነርጂው በጣም ደስ ይላል በዛ ታይም አለው ኢነርጂ በጣም ደስ ይላል ራሳችን ፕሩቭ ማድረግ ነው የሚፈልጉት ሶ በቴክም በማርኬቲንግም በሴትስ ወሬቨር እንትን እንተኖች ካሉ እንግዲህ ኦፕን ትኩስ እንግዲህ ሙቭመንት ነው መሳተፍ ትኩስ ሙቭመንት እሳት የሆነ እንት ልድ ማነቃቀፍ አዎ ደስ ይላል ጥያቄ እንጨርሻለሁ ማለት የምትፈልጉት ነገር ካለ ቀደም ከሰጠው ሊስት ላይ ያለው ተነባላል የምን ሊስት አ ጥያቄ ሊሰጥቻለሁ ነው ማለት ነው ወኩል ይደረ ስለዚህ የዛሬውን መዝጊያ አሚር ያርግልን ኮሜንት ላይ ይጽፉት ምን አይነት መዝጊያ ነው የሆነ እንደው ኮሜንት ላይ ይጻፋል አሁን አንድ ቃል ሁለት ቃል ነው መጨረሻ ያዩት ሰዎች ብቻ የሚያቁት ነገር ነው የሚሆነው አረፍተ ነገር ማለት ይችላል ከፈለክ ቃልም ለፈለክ ኦኬ እሺ ብቻ አይ ቲንክ ያሁን ጀነሬሽን በጣም ደስ ይላል ደስ የሚል ጀነሬሽን ያለው እድል ያጣ ይመስለኛል አሁን ሰዓት ላይ ብዙ ኦፖርቹኒቲ ችግሮች አሉ ብዙ ነገሮች ዲስትራክትድ የሆነ ነው እሱ ላይ እንትን ካለን አይ ቲንክ አንስታፕብል መሆን እንችላለን ብዙ መስራት እንችላለን አይ ቲንክ አሁን ደግሞ የለውጥ ጊዜ ይመስለኛል በተለይ እንደ ጀነሬሽን ስናት ፖለቲካ ምናምን ሳይሆን ግን
Play Store na App Store lay magit chilala chu link in description lay nas kemtalen silkachos 9133 sent 9133 9133 demulachu yagilgrotu metekem chilala chu imechachu yesana amsegnalen nice